ጤና ይስጥልኝ ተመልካቾቻችን እንደምን አደራችሁ ከኢትዮጵያ ቴሌቪዥን ጤና ይስጥልኝ ኢትዮጵያ ዝግጅታችን ተጀምሯል ከሰኞስ ጋር ቡርናንት የሚደርሰው ትራንስሚሽን ኢትዮጵያችን ለተሰኙ የመጀመሪያው ስራ ቀላይ እንገኛለን እስከ 2:30 በሚኖረን ዝግጅት እንደተለመደ ሁሉ ከኪነ ጥበብ በኋላ ምን አይነት ጉዳዮች እየተዳሰሱ ነው ስፖርት ኢኮሜርስና ሌሎች እንግዳ ጋብዘን ወደናንተ የምናደርስባቸውን ጉዳዮች እስከ 2:30 እናቆያችኋለን መልካም እንግዲህ በዛሬው ጤና ይስጥልኝ ፕሮግራማችን የምናነሳቸው የተለያዩ ጉዳዮች አሉ ተስፋሽንት እንዳልከው ስለዚህ ዋና ዋናዎቹን ጉዳዮች እናንሳ በሲዳማ ክልል በማህበረሰብ ውስጥ ግጭቶች ሲፈጠሩ በባህላዊ የግጭት አፈታት ስርዓት በውይይት የመፍታት ልምድ አለ ይህንንም የሚመለከት ዝርዝር ዜና ይዘናል በሌላኛው እጭ ጉዳያችን ደግሞ ዝሆኖች ከመድረገጽ እንዳይጠፉ በትብብር መስራት እንደሚገባ በዘርፉ የተሰማሩ ባለሙያዎች ገልጸዋል ከውጭ ይሄኛው ጉዳይን መለከተዋለን ሳምንቱን በታሪክ ደግሞ ህንድ ከቀኝ ግዛት ቀንበር ነጻ የሆነችው የዛሬ 77 ዓመት በዚሁ ሳምንት ነበር ተስፋይጃኒና ኤደኑ ታላ ጥናስተን ኢትዮጵያን እስከ 2:30 አብራናችሁን ቆያለን አብራችሁን ቆዩ ኢትዮጵያውያን በመታረቅ ሰላምን በመዋደድ ፍቅርን በአንድነት እድገትን በነበረ ጠንካራ ሴታችን ሰላማችንን እናጸናለን ኔንካ ኢትዮጵያ ኦኔ ኦና ቦቻኔ ኦኔ ኦና ሱታኔ ኦኔ ኦና ሾጫኔ ኔዛ ሾይኮ ኢትዮጵያኮ ኢዝኔና ሾይኮ ኢትዮጵያኮ ዮግዲ እንተ ግደውን አበትደ ሰላም ግደው አቺ በጋደ ሰላም ግደው ዮግዲ የኢትዮጵያ ቴሌቪዥን ለአብሮነት ቆመ እንቀጥላለን ክብራትና ክብራን ተመልካቾቻችን እንግዲህ በማለዳው ከመንደሳቸው ጉዳዮቻችን መካከለ ሄደን በተለይ ዛሬ መጀመሪያ የሥራ ቀን ነው ሰኞ ነው ግን አዳሩ ምን አይነት ጉዳዮች በማህበራዊ ሚዲያው ሲንሸራሸሩዋል አደረ የሚለውን ጉዳይ ነው የምንመለከተው የኦንላይን ክፍል ባልደረባችን እዚህ አለ ከሱ ጋር ቆይታ እናደርጋለን ከዛ በፊት ግን እኛ ያዝናቸው ጉዳዮች አሉ የመጀመሪያው ጉዳያችን ወደ ኒጀር ይወስደናል ወደ ምዕራብ አፍሪካዊቷ ኒጀር እንደምናስተውሰው ከሰሞኑ የተለያዩ በተለይ ከዚህ ከመፈንቅለ መንግስት ጋር ተያይዞ ብዙ ጊዜ ሲወራ ነበርና በተለይ የኢኮዋስ የሚባለው የምዕራብ አፍሪካ የኢኮኖሚ ማህበረሰብ ትብብር ሀገራት በህጋዊ መንግስት የተመረጠው በህጋዊ መንገድ የተመረጠው መንግስት ወደ ስልጣኑ እንዲመለስ ቀነ ገደብ አስቀምጠው ነበር ያ ካልሆነ ግን የኃይል እርምጃ ጭምር እንወስዳለን የሚል ነገር ሲያነሱ ነበርና አሁን ላይ ደግሞ ይሄ ወታደራዊ ቡድኑ ፕሬዝዳንቱ ጭምር ለሀገሪቱ ደህንነት ስጋት ሆነው ነበር ከሌሎች አካላት ጋር በመተባበር ሀገሪቱን እንዳትረጋጋ አድርጓልና ስለዚህ ባገር ክህደት ጠይቃቸዋል የሚል ነገር አንስተዋል እንግዲህ ያው አንተም እንደምታውቀው በምዕራብ አፍሪካ እንደዚህ አይነት ተደጋጋሚ ሆኖ የመፈንቅለ መንግስቶች እየተለመዱ መጥተዋል እኚህን አሁን ያሉትን መፈንቅለ መንግስት ያካሄዱትን ጀነራል እንደምታውቀው የፕሬዝዳንቱ የክብር ጠባቂ ነበሩ እንግዲህ ክህደት ፈጽመው ስልጣኑን ይዘዋል ማለት ነው በቡርኪና ፋሶና ማሊም ደግሞ በቅርቡ እንደዚሁ ተመሳሳይ መፈንቅለ መንግስት ያደረጉ ሀገራት ናቸው በሁለቱም ሀገራት አሁን በጦር ጀነራሎች ነው እየተመሩ የሚገኙትና አሁን ያለውን ይሄኛውን በኢኳስ ያለውን ውሳኔ አንቀበልም
የሚል ጠንከር ያለ ድጋፋቸውን እያሳዩት ነው። ወደኛ የሚመጣል የሚል ስጋት ነው የሚሆነው። በእርግጥ አሁን 2024 ላይ በተለይ የቡርኪና ፋሶ በተለይ ወጣት ጀነራል ናቸው። በአፍሪካም በጣም ወጣቱ ፕሬዚዳንት እየተባሉ ነው እየተነሱ ያሉት። በተለይ ኢብራሂም ትራውሬ ናቸው የሚባሉትና እሳቸው አሁን 2024 ላይ እንትን እንላለን ምንድነው ምርጫ እናደርጋለን የሚል ቃል ገብተዋል። ነገር ግን አሁንም ውጥረቱ እንደቀጠለ ነው። ያቺን ሀገር ወደ አለመረጋጋት ይወስዳታል ተብሎ ነው የሚጠበቀው። ነገሩ ባጭር ካልተቀጨ ለሀገሪቱ ብቻ አይደለም፣ አጠቃላይ ለምዕራብ አፍሪካም በሽብር ውስጥ አካባቢ የሚገኝ በጦርነት በመፈንቅለ መንግስት በጣም የሚታመስ አካባቢ ነው እና በዚህ በኩል ደግሞ ተጨማሪ አለመረጋጋት ይፈጥራል ተብሎ ነው የሚጠበቀው። ሌላ ምን አዲስ ጉዳይ አለ? ሌላ እንግዲህ የምናነሳው እኛም የምንመለከተው ማህበራዊ ትስስር ገጾች ምን አሉ የሚለውን ነው። በዚህኛው ሴግመንታችን እንግዲህ የማህበራዊ ትስስር ገጾች ተጽዕኖ ምን ያህል ከባድ እንደሆነ ወይንም ሰዎች እዚህ ጋር ሪፖርት የሚያደርጉትን ፖስት የሚያደርጉትን ቪዲዮዎች ለማያስ ሲሉ በናይጄሪያ አንድ ጉዳይ ነበረ። የአራዊቶች ያሉበት ፓርክ ላይ የጎበኘ አንድ ግለሰብ ከአንበሳ ጋር እጁን ይሰጠዋል እና ይዟል ማለት ነው። አንበሳው እጁን አንድ ጣቱን ይዟል። ያንን ለማስለቀቅ ብቻውን ነው የሚታገለው። በጣም ብዙ ሰው እየተዝናና ይቀርጸዋል ሰውየው። ምንም እሱን ለማገዝም የማዘንም ስሜት አታይባቸውም ሰዎቹ ላይና ያቺን ነገር ቀርጾ ያንን ክስተት ቀድሞ ፖስት ለማድረግ ሰዎቹ ሀሳባቸው እሱ ላይ ብቻ ነው የነበረው እንጂ ሰውየው ምን አይነት ጉዳት ይደርስበታል፣ እንዴት እናግዘው የሚለውን ሲያስቡ አላየዋቸው። አዎ፣ ብዙ ጊዜ በእኛም ሀገር ያጋጥማል። በነገራችን ላይ አሁን የተለመደው የማህበራዊ ሚዲያ ጥሩ ነገር እንዳለ ሁሉ መጥፎ ነገሩ ደግሞ አሁን ሰዎች ይሄ ለማህበራዊ ሚዲያ ፍጆታ በሚል ሰዎች ሲጣሉ መሆኑ ድሮ የመገላገል መሀል ገብተሽ እንትን ማለት ምናምን ብዙ ነገሮች ነበሩና አሁን እያጋጠመን ያለው ነገር ግን ለዚህ ለማህበራዊ ሚዲያ ፍጆታ በሚል ብዙዎች ያንን ቀርጾ ለማጋራት ይሄ እሴቶቻችን ከምንላቸው ሰዎችን የማስታረቅ ሰዎች መሀል ገብቶ የማረጋጋቱ ነገር እየተረሳ ነው የሚገኘው። ለማንኛውም እኛ ይሄንን ካነሳ የኦንላይን ክፍል ባልደረባችን ላሉ ኡታላ ላሉ እዚህ ይገኛልና ተናስተላላሉ። የኔን ስም ነው ለሱ የሰጠው። እሱ ኡታላ ነው፣ የኔ አባት ነው ኡታላ። አረላ ላሉ ኡታላ የተለያዩ ዱር እንስሳትን ለማዳ የሆኑ እንስሳት የሚኖሩባቸው ቦታዎች ላይ ሲጎበኙ ምን አይነት ጥንቃቄ ማድረግ እንዳለባቸው በደንብ ያሳየ ነው እና ያ ቪዲዮ ከተሰራ ከአንድ አመት በላይ ሆኖታል። አላይን ግን ልክ እንደ አዲስ በአማርኛ ሰብታይትል ሰርቶ ነው እንጂ እንደ አዲስ ያሰራጨው እንዳልሽው አላይን በትላንትና ሁለት ሰውየው እንግዲህ ሌባ ጣቱን ሲታገል በመጨረሻ ትንሽ እንትን ነገር አለው የተወሰነ ችግር ነበረው እና እጁ ቆርጦ አንበሳው እንደወሰደው ነው ቪዲዮ የሚያሳየው። እንዳልሽውም ወቅታዊ ያሉ ጉዳዮችም እንደ አንድ አመትም ሁለት አመትም የሆናቸው ጉዳዮችም ሰዎቹ በተለይ ማህበራዊ ትስስር ገጾች ላይ የማጋራት ሁኔታዎች አሉ። መማሪያ ይሆናል በሚል ነው አንዳንድ የቆየም ቢሆንም ግን የመጀመሪያው መረጃ እንግዲህ በ2014 ዓመተ ምህረት ከሀገር አቀፍ ሶስተኛ ክፍል ፈተና ከተፈተኑ ተማሪዎች መካከል የላቀ ውጤት ላመጡ ተማሪዎች በጠቅላይ ሚኒስትር አብይ አህመድ አማካኝነት በተባበሩት አረብ ኤሚሬቶች የስኮላርሺፕ እድል እንዲያገኙ የተለያዩ ጥረቶች ሲደረጉ ቆይቷል። ጥረቱም ተሳክቶ እንግዲህ በተባበሩት አረብ ኤሚሬቶች ከሚገኙ ዩኒቨርሲቲዎች መካከል 12ቱ በኢትዮጵያ ላሉ ተማሪዎች እንደ ኤግዚት ወይም ደግሞ እንደ ኢንትራንስ ኤግዛም ሰጥተዋቸው 273 የሚደርሱ ተማሪዎች ፈተናውን አልፏል። እነዚህ ተማሪዎችም እንግዲህ ከቤተሰባቸው ተለይተው ወደ ዩኒቨርሲቲ የሚገቡት ከዛም አልፎ ደግሞ አሁን ከሀገር ውጭ የሆነ በባህልም በታሪክም በቋንቋም በአስተሳሰብም ሌላ የማያውቁት አካባቢ ነው የሚሄዱት። ከወላጆቻቸው ጋር ለመጀመሪያ ጊዜ ነው ተለይተው ወደ ከፍተኛ ትምህርት ተቋማት በዛም ደግሞ ወደ ሌላ ሀገር የሚሄዱ። ለዚህ ደግሞ ምን አይነት ዝግጅት ማድረግ እንዳለባቸው የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋን ጨምሮ በርካታ ከፍተኛ ትምህርት ተቋማትም ከዚህ ቀደም ከነበራቸው ልምድ በመነሳት ተማሪዎቹ በዛ ሀገር ቆይታ ሊያደርጉት የሚገባውን ጥንቃቄ በትምህርታቸው ውጤታማ እንዲሆኑ በዲሲፕሊንም ውጤታማ እንዲሆኑ የተለያዩ ምክረ ሀሳቦችን ሲያጋሯቸው ነበር። ይህ ፕሮግራም ከዚህ ቀደም በከፍተኛ ትምህርት ተቋማት ብቻ በተማሪዎች ጥረት ብቻ ነበር የተለያዩ እነዚህ ስኮላርሺፕ ፕሮግራሞችን ለማግኘት ጥረት ሲደረግ የነበረው። ነገር ግን አሁን ግን በሀገር መሪ የተገኘ ስኮላርሺፕ ነው። ይህም የኢትዮጵያና የተባበሩት አረብ ኤምሬቶች ያላቸውን ወዳጅነት ያላቸው ግንኙነት ናክል ጠንካራ እንደሆነና በሰው ሀብት ልማት የተባበሩት አረብ ኤምሬት ኢትዮጵያን ለማገዝ
ያላትም ኮሚትመንት ያላትም ቁርጠኝነት በደንብ ያመላከተ ነው። ወላጆችም ጭምር ያካተተ ነው። እንግዲህ ወላጆች ብዙ ጊዜ ከዚህ ቀደም እስከ 12 ክፍል ከነሱ አብረው ቆይተው ሲማሩ ስለነበረ አሁን ለመጀመሪያ ጊዜ ከነሱ የሚለዩትና እነሱን የመደናገጥ ስሜት እንዳይኖር ከወላጆችም አስፈላጊውን በተለይ ከትምህርት ምርጫ ጋር በተገናኘ የተለያዩ ውይይቶችን መደረጋቸው የተገለጸው እንግዲህ ወደ ውጭ ሄደው በደረሳቸው ስኮላርሺፕ አማካኝነት ትምህርታቸውን ለመከታተል የተለያዩ ማለቅ አለባቸው። በተለይ ከቪዛ ጋር በተገናኘ አስፈላጊ ነገር መጨረስ እንዳለባቸው የተገለጸው አንዱ ጉዳይ ይሄ ነበር። ብዛት ያላቸው ከዚህ ቀደም ወይ 40 30 80 ነበር ነው ይሄ 273 ናቸው። ትልቅ ድል ነው። እነሱም ተምረው መልሰው ወደ ሀገራቸው መጥተው በሙያቸው ሀገራቸውን ለማገልገል በትጋት እንዲሰሩ ልክ 12 ክፍል ሀገር አቀፍ ፈተናው ላይ ውጤታማ እንደሆኑት እዛ ሀገርም ሄደው በአራት ዓመት የሚኖራቸው ቆይታ ያላቀ ውጤት ከዲሲፕሊን ጋር ብዙ ነገር ተምረው መጥተው ዝግጁ እንዲሆኑ ነው መልእክት የተላለፈው። አንደኛ ጉዳይ ይሄ ነው። አዎ፣ ለሌሎችም መነቃቃት የሚሆን ነገር ነው። ከታች ለሚመጡ ወጣቶች ምናልባት ቀደም ሲል ለማንሳት እንደሞከርኩት ብዙዎች በራሳቸው ጥረት ነው ስኮላርሺፕ የሚያገኙት። እሱ ደግሞ አድካሚም ነው። በተለይ ራስሽን ፈንድ ማድረግ ማትሽ ከሆነ ሙሉ ስኮላርሺፕ ለማግኘት ፈተናዎች ስላሉ መንገዱንም ያለማወቅ ጊዜም ገንዘብም ሁሉን ነገር የሚጠይቅ ነውና በመንግስት በኩል እንደዚህ አይነት ኢኒሼቲቭዎች ተወስደው ወጣቶችን ይሄን እድል እንዲያገኙ መደረጉ ለሌሎችም ለቀጣይ የሚያስተምረው መነቃቃት የሚሆነ ብዬ አስባለሁ። ፕሮፌሰሩም እኮ ልምዳቸውን አጋርተዋቸዋል አይደለ? አሁን አዲስ ጥሩ መነቃቃት ይፈጥርላቸዋል ብዬ አስባለሁ። ምክንያቱም እሳቸው የተማሩበትን የመጡበትን መንገድ ለልጆቹም ገለጻ አድርገውላቸዋል። ሁለተኛው እንግዲህ የኛ ሙያ ጋዜጠኝነት በተለያዩ ባርት ዘርፍ ያሉ ሰዎች ብዙ ሰዎች በሚዲያም በሬዲዮም በቴሌቪዥንም ስለሚያዩ የመምሰል ወይም የመኮረጅ ሁኔታዎች ታያለና ሰሞኑን እዚህ ኢትዮጵያ ውስጥ ከዚህ ቀደም ወታደር የነበረ ሬዲዮም ቴሌቪዥንም ጋዜጣም ይከታተል የነበረ ወይ አነብም ያደምጥ የነበረ ሰው አንጋፋ የምንላቸው የዜና አንባቢዎችን በትግርኛም በአማርኛም በኦሮምኛም አስመስሎ ዜና ማንበብ ይችላልና እስቲ ዳይሬክተራችን ተረቆለት ላይ ያለውን ይጋብዝና ትንሽ እናወራበታለን። ጥሩ ጥሩ። ሙሉ ችግር የስራ ቢ አሜሪካ ላይ ተገልግላ መጋላ ሶማሌ ወራና ውባም ትታወቅ ሊጋል ቲም ገሬ ካንትራ ፓሪስ ጃን ስፓርክ ድርማቸው ትቀማጅ ኳይቲ ማቀራቀረት ዜና እናሰማለን። በመጀመሪያም ፕሬስ ኢራቅ በጉልበት ያዘቻቸው ዮርዳኖስ ምዕራብ ዳርቻ በጋዛ ስኬት ተነፈተ ጦር ቀዝቀዝ ብለዋል። ለክሳትን አዴ ሀብዚና ኢትዮጵያ ሀድነት ድምጽ ዋደ መደብር ነው። ለኢትዮጵያ ሀድነት ድምጽ ዋደ መደብር ይፈል ጋዜ ምሽት ምሽት ቋንቋ ትግርኛ ኦራ ማልኩ ዘማ ላለፈ ፕሮግራም ካብዚ ቀጥሎ ለትግርኛ ፕሮግራም ቀርቡ ኢዩ ዱራኔ ጀረከኛ ኦሎተስ ነኔ ጋ ሰንጎተስ ቆናስ ነንገር ጋራ ሰነ ማቲቆና አምቡላንት ይሄ ማቲቆና አምቡላንት ቱሬ ማቲቆና አምቡላንት ቱሬ ሆሪኔ ጋ ፊ ሰንጎተስ ነኔ ጋ ቆነስ ነንቆታ ተነቦዴ ኡምሪንኮ በርምሳ ፍናገው ጋፍለማ መና በርምሳ አና ለሙገነት መጋላጉድቲ ለሙገነት እቲ ገለኔ በርምሰኮ ኤገሌ አመኩታ ሰደዲቲ በረዴ ኢሴ አቸማቲ በርታ ኦዶስ ነገስና ድራምስ ነኝ ሙምቸ ገዴ ስራቢ አሜሪካ ላይ ተገልግላ መጋላ ሶማሌ ወራና ውባም ትታወቅ በተለይ ብዙ ጊዜ የተለመደው ኮሜዲያኖች ናቸው አይደል? እንደ ነገር ሲኮርጁ ድምጽ ማስመሰል የሚችሉ እና አልተለመደም ብዙ ጊዜ ያወጠ ያሉ ሰዎችን እንደዚህ። ግን አብዛኞቹ ታለንት የሚጠይቅ ነገር ነው። ዝም ብለህ ላስመስል ስላልሽ ብቻ የምታስመስል ነገር አይደለም እና በተለይ ኮሜዲያኖች ላይ እንሰማለን እንደ ነገሮች ነው። አዎ፣ ሶስተኛ ጉዳይ በተለይ ይሄ በተለያዩ ተሽከርካሪዎች ወይም ትራንስፖርት መገናኛ ዘዴዎች ስትሄድ አደጋ በሚደርስበት ጊዜ ኢመርጀንሲ ኤግዚት የሚባላል የአደጋ ጊዜ መውጫ እና በተለይ አውሮፕላን ላይ ሲሆን አደጋው ከመቅጽበት ስለሆነ በየትኛው ሰዓት ነው ሰዎች አስበው ሊወጡ ይችላሉ የሚል ብዙ ጊዜ እኔ አስባለሁ። እና በትላንትና ሁለት አሜሪካ ሚቺጋን ግዛት የተለያዩ ተዋጊ ጄቶች ሾው ነበራቸው፣ ኤር ሾው ልክ ውጊያ፣ የተለያዩ የውጊያ ስልቶችም ከምድር ወደ ማነው ከሰማይ ወደ መሬት የተለያዩ ታክቲኮችን እያሳየ ነበር። በአጋጣሚ አንዱ ጄት የነበረውን የወታደራዊ ትርኢት ካሳየ በኋላ ለማረፍ የተዘጋጀ ባለበት ሰዓት ሞተሩ ይጋያል። እዛው የተዋጊ ጄቱ አብራሪዎች ሁለቱም በፓራሹት ወርደው ምንም ሳይቆስሉ በሰላም በጤናቸው በፓራሹት ወደ መሬት መውረድ ችለዋል።
ተዋጊ ጂቱም አጋጣሚ ሆኖ ምንም አይነት አደጋ ሳይደርስ መንገድ ላይ በማረፉ ምክንያት ዘካቢ የነበረ ሰው አንዳንድ ይሄ ሲቲዝን ጆርናሊዝም ማንኛውም ሰው በእጁ ባያዘው ስማርትፎን በአካባቢ ያሉ የታዘባቸውን የሚያያቸው ነገሮች ቀርጾ ለተለያዩ ዓለም አቀፍ መገናኛ ብዙሃን መነጋገር የሆነ ጉዳይ መስራት እንደሚችል አንዱ ማሳያ ነው። አሁን ይሄ ምስል አንድም መገናኛ ብዙሃን እዛ አልነበረ ኤር ሾው በሚቀርብበት ሰዓት ግን እዛ የነበሩ ግለሰቦች ይህን ትርኢት እየተመለከቱ በሞባይላቸው ቀርጸውት አሁን የዓለም አቀፍ መገናኛ ብዙሃን ትንሽ መነጋገሪያ ሆኗልና ቁም ነገር ማይመስሉ ትንሽ የሚመስሉ ግን ይሄ የፓይለቶቹም ብቃት በደንብ ታደንቃለ። አደጋው እንደደረሰ የወሰኑት ውሳኔ ትክክለኛ ውሳኔ ነበር። ራሳቸው መታፈ ይችላል ማጋጥ በርግጥ ወደ ሆስፒታል ተወስደዋል። እስካሁን ድረስ ግን ምንም የከፋ ጉዳት እንዳልገጠማቸው ነው የተነገረው። ትንሽ ያስገርማል። በጣም ያስገርማል። አሁን በተለይ አውሮፓ በርግጥ እነሱ ልምድ ስላላችሁ ምናምን አሁን አውሮፓ ላይ ስቴጂ መውጫው በዚህ ነው ምናምን በግራና በቀኝ መብራቶቹ ወደ መውጫው ስለዋቸዋል ምናምን ሲሉ በአደጋ ጊዜ ምናልባት ብዙ ነገር ታስቢያለሽ። እንደ መውጫው ማሰብም በራሱ አንድ ነገር ልምድ የሚጠይቅ ነገር ነው ብዬ አስባለሁ። በርግጥ እነሱ ልምድ ያላቸው ናቸው ይሄን ማድረጋቸው። ከዛ ድጋሜ ደግሞ አሁን ይሄን ጉዳይ ቀርጾም እንደዚሁ ለመገናኛ ብዙሃን ማድረስ ምናልባት አሁን የሚደበቅ ነገር እንደሌለ በእርግጥ ድሮም አለ። አሁን ኮሞሮስ ላይ የኛ አውሮፕላን ሲከሰከስ እንደዚሁ አንድ ግለሰብ ቀርጾ ነው ለቢቢሲ ኦር ለምታላቀቀ መገናኛ ብዙሃን ሰጥቶ እንደዛ መነጋገሪያ የነበረው ነገርና ምናልባት አሁን ነገሮች ሽፍት እያደረጉ ነው፣ ብዙ ነገር እየተቀየረ ነውና ጥሩ መረጃ ነው። የመጨረሻውና አራተኛው ወደ ኢንዶኔዥያ ተወስዳችኋለሁ። ኢንዶኔዥያ በየአመቱ የነጻነት ሆነ ያገኘችበት ቀን መታከብርበት በዓል አላት ነው። ለዚህ በዓል ማጣፈጫ ይሆናል በሚል ከቀርከሃ የተሰራ ባህላዊ ሙዚቃ መሳሪያ አላቸው። በዚህ ባህላዊ ሙዚቃ መሳሪያ ብዙ ጊዜኛ ወይ 10 15 20 ምናምን ነው ዳንሰኞቹ ይሄ ጭፈራ የሚያደርጉት። ይሄን 15000 ሰዎች የተሳተፉበት ራሱን የቻለ ጭፈራ ነው። ይሄን አክል ሰው የተሳተፉበትና በቀርከሃ ባህላዊ ሙዚቃ የታጀበ ዳንስ ልትለው ይችላል፣ ባህላዊ ዳንስ ልትለው ይችላልና ልክ እንደ አርማቸው እንደ ልክ መለያቸው ነው ብለው ከ2022 ሲዘጋጁ ነበር። በዚህ መሰል ሙዚቃ መሳሪያ ይሄን አክል ሰዎች በጋራ ሆነው ይጨፈሩበት ክስተት የለም ብሎ በዓለም ድንቃ ድንቅ መዝገብም ተመዝግቧል። እንግዲህ ጥረታቸው ለአመታት ሲያደርጉ ተነበረው ጥረት ለመምዳቸውም ተሳክቶ እንግዲህ በዓለም አንዱ አሁን ከአንድ ሳምንት በኋላ ይመስለኛል የነጻነት ቀኗ የምታከብረው እና ለዛ ማድመቂያ ተብሎ የሀገሪቱ ፕሬዚዳንት ጭምር ነው በዚህ ፕሮግራም ላይ በአካል የታደሙ ሲከታተሉ ተነበረው እና 15000 በአንድ ጊዜ ተመሳሳይ አይነት ጭፈራ ትንሽ አይከብደም? በጣም ወታደራዊ ትርኢት ነው የሚመስለው እና ይህን ቲሙን ወይም ሪትሙን ለማምጣት በአንድ ጊዜ ተመሳሳይ ድምፅ ለማውጣት ብዙ ሰዓትም ብዙ ሳምንታትም ብዙ ወራትም መለማመድ ይጠይቃል። እነሱ ግን አድርገውታል። ያም ሆነ ይሄ ግን ኢንዶኔዥያ ባህላዊ ከቀርከሃ መሳሪያ የተሰራ ሙዚቃ መሳሪያ በመጠቀም እንግዲህ የኔ ይህን አክል ሰዎች በተሳተፉበት ያዘጋጀሁት ባህላዊ ሙዚቃ የእኔ ብቻ ነው በድንቅ አድግ ይመዝገብልኝ ብላ አሳውቃለች። ከዚህ በኋላም ወጣቱ ትውልድም ይህን ባህላዊ ሙዚቃ የራሱ አድርጎ እንደ ሀገሩ መለያ ሙዚቃ መሳሪያ አድርጎ እንዲወደው እንደ መገለጫውም እንዲያደርገው ጭምር ነው ባለሙያዎች እየተናገሩ የሚገኙት። እንግዲህ ዓለም አቀፍ መገናኛ ብዙሃን መነጋገር ከነበሩ ጉዳዮች የመራረጥኳቸው ለዛሬ ይህን ይመስላሉ። አመሰግናለሁ። እናመሰግናለን። መልካም ቀን።
እንቀጥላለን አሁን ደግሞ የተለያዩ የኪነ ጥበብ ስራዎች በተለይ በቀዳሚና ሁድ ምን አይነት ክንውኖች ነበሩ አሁን ባለው በሚመጣው ከዛሬ ጀምሮ በሚቀጥሉት ቀናት ደግሞ ምን አይነት ነገሮች ይኖራሉ ሚለውን ያስቀኝናል ኤርሚያስ ፍቅሬ እዚህ ይገኛል ኤርሚ እንዴት ናችሁ ምኛ ያው በስራ ነው ያለፈው እኔ በፐርሰናል በስራ ነው ያሳለፍኩት አዎ ያው እኛ ስራም የኛ ስራችንም ከተዝናኖት ጋር ከኪነ ጥበብ ጋር የተያያዘ ነው ለንተናቱ ለኳስ ለሚወድ ሰው አሁን እንግሊዝ ፕሪሚየር ሊግ ጀምሯል አዎ ኳስ ጀምሯል ከሰዓት ያለውን ጊዜ እንደዛ ነው ያሳለፍን ያለው አዎ መጻፍም ለሚወዱ ደግሞ መጻፍቶች በብዛት እየወጡ ነው እነሱን ማንበብ ይቻላል ለማንኛውም ቅዳሜና እሁድ እንመለከት ወደ ቤታችን ነው መጀመሪያ ምን እንመለከት ወደ ኢቲቪ መዝናኛ ወንዴ በመጣ ቁጥር በዚህ ቲቪ መዝናኛ ነው ፕሮግራም ላይ ምርጫቸው እንዲያደርጉም እንዲመለከቱም ነው የኢትዮጵያን አይደል ጀምሯል አሁን እና እሱም እየተላለፈ ነው ድራማዎችም አሉ ነግራቀኝን ጨምሮ ከሰኞስ ጋር በባሉትም በመሃል የተሰኘ ድራማ አለ ቴጊ አለ እሱን መከታተል ይችላሉ ግን እንደ ጉጉት ለመፍጠር ያህል በኢትዮጵያን አይደል ሰበር ተወዳዳሪዎች ጀምሯል 25 ሺህ ብር የሚሸለሙ ማለት ነው አራቱም ዳኛ ቆሞ ካጨበጨበ ተሸላሚ ይሆናሉ በተፈጥሮም እንደዚሁም ደግሞ ራሳቸውንም በማለማመድ የተለያዩ ስራዎችን አስገራሚ ነገሮችን የሚያደርጉ ሰዎችን አይተናል አሁን አጭር ቪዲዮ አዘጋጅቻለሁ ትናንትና ከነበረው ውድድር ማለት ነው አብረን እስቲ እንመልከተው ዳይሬክተራችን ይጋብዘንና ችሎታ ነገር ያው የአንጻራይ ነው ይታ ሁለቱ ዳኞች ያጨብጭበውለታል ትንሽ ከበድ ይላል አራቱ ግን ማጨብጨብ ነበረባቸው ያ ይታ ሁኔታ ነው ለማንኛውም እንደዚህ አይነት ክሎት ያላቸውም የሚሳተፉበት ነው ኢትዮጵያን አይደል እንግዲህ በአዲስ መልክ ፍራ የጀመረው ማለት ነው ወደ ሌሎች መረጃዎቻችን ስናልፍ ያው የቲያትር ጉዳይ ነው በሳምንት ውስጥ ቅዳሜና ወደ ነበሩ ቲያትሮች አሉ ከሰኞስ ካርብም ቲያትሮች አሉ በተለይ በብሔራዊ ቲያትር ባልተለመደ መልኩ ሰኞ ቲያትር ብዙ ተለመደምና በ11 ሰዓት ተኩል 3ቱ አይጦች መታየት ጀምሯል ለሄ ቲያትር ከ20 አመት በፊት እንግዲህ ታይቶ የነበረ ነው አሁን በአዲስ መልክ 3ቱ አይጦች በሚል ርዕስ ተሰርቶ እንደዚህ ለእይታ በቅቷል ስለዚህ ሰኞ 11 ሰዓት ተኩል ዛሬ ማለት ነው አዲስ አበባ አካባቢ ያሉ ቢሄዱ ያዩታል ይሄ ቲያትር ለ6 ሳምንታት ነው የሚታየው በብሔራዊ ቲያትር ከዛ በኋላ ወደ ሌሎች ቲያትር ቤቶች ወይም ደግሞ ሆቴሎች ይሄዳል ማለት ነው ሌላ የቲያትር መረጃዎች ላይ ስንሄድ ማክሰኞ በ11 ሰዓት ተኩል ረቡዕ በ11 ሰዓት ሐሙስም ሸምጋይ ላጤው ባለትዳር እንደዚሁም ደግሞ አርብ ላይ እሳት ወይ አበባ ይታያሉ በብሔራዊ ቲያትር በአገር ፍቅር ቲያትር ደግሞ ረቡዕ 11 ሰዓት ተኩል አሉ ቲያትር አለ ሐሙስ ቢሄዱ ደግሞ የሌሊት ሙሽሮችን በ11 ተኩል ያገኛሉ ማለት ነው እነዚህን ቲያትሮች በመሄድ ከሰኞ እስከ አርብ ያለ ጊዜያቸውን ማሳለፍ ይችላሉ ሌላው ቅዳሜ ከነበሩ ሁነት መካከል የደራሲና ሀያሲ አስፋው ዳምጤ የአማርኛ ጥበበ ቃላት ቅኝት
የተሰኘው መጽሐፍ ተመርቋል። ያው ምረቃው ላይ እንዳከታሚ ተገኝቼ ነበር። ረጅም አመት እንግዲህ በሃያሲነት የሚታወቁ ናቸው ጋሽ አስፋው ዳምጤ። 1 ለ5 የሚል መጽሐፍ አላቸው። ከዚህ በፊት በሂስ ስለሚታወቁ መቼ ነው መጽሐፋቸው የሚወጣው እየተባለ ሲጠበቅ ነበር። አሁን ይሄን መጽሐፍ አውጥተው ቅዳሜ ለት ምረቃቱ ነበር ማለት ነው። ይሄ አንዱ ሁነት ነው። ወደ ውጭ መረጃዎች ልሰዳችሁ። ውጭ ላይ ስንሄድ ወደ ቦክስ ኦፊስ እንሄዳለን። ቦክስ ኦፊስ ላይ ፊልሞች እንግዲህ 2-3 ሳምንት አንዳንድ ምረዘም ያለ ሳምንታት ይቆያሉ። ባርቤ የተሰኘው ፊልም አሁንም በአንደኝነት ደረጃ ላይ ይገኛል። 10.5 ሚሊዮን ዶላር በማስገባት ነው በቀዳሚነት የሚገኘው። ይሄ ፊልም ተከታታይ ሳምንታትን በአንደኝነት የቆየ ፊልም ነው። ወደ ሁለተኛው ስንመጣ ደግሞ ኦፕንሄመር የተሰኘ ፊልም ነው በሁለተኝነት የተቀመጠው። 10.5 ሚሊዮን ዶላር አስገብቷል። በእውነተኛ ታሪክ ላይ የተመሰረተ ነው ይሄ ፊልም። ኦፕንሄመር ዘ ፋዘር ኦፍ አቶሚክ ቦምብ ይሰኛል። እንግዲህ የፊዚክስ ተመራማሪ ነው። በርካታ ምርምሮችን የሰራ ነው። በሱ ህይወት ዙሪያ ያጠነጠነ ትውልደ ጀርመናዊ አሜሪካዊ ዜግነት ያለው ሰው ነው። በሱ ህይወት ዙሪያ ላይ የሚያጠነጥነው ፊልም በሁለተኛ ደረጃ ላይ ተቀምጧል። ወደ ሶስተኛ ደረጃ ላይ ስንሄድ አኒሜሽን ነው። አኒሜሽን ፊልሞች በጣም ተወዳጅ ናቸው። በፊትም የልጆች ፊልም እንደሆኑ አድርገን ነው የምናስበው፣ ግን አሁን ብዙ ገንዘብ ኢንቨስት የሚደረግባቸው በዛው ልክ በጣም ብዙ ገንዘብ የሚያስገኙ ፊልሞች ሆነዋል። ይሄ እንግዲህ ቲኔጅ ሙታንት ኒንጃ ተርትልስ የተሰኘ ፊልም 5.3 ሚሊዮን ዶላር በማስገባት በዚህ ሳምንት በሶስተኛ ደረጃ ላይ ተቀምጧል ማለት ነው። ይህንን ይመስላል እኔ ጋር ያሉኝ መረጃዎች። በጣም አሪፍ ኤርሚ፣ እናመሰግናለን። እኔም በጣም አመሰግናለን። መልካም ቀን። ለተሰኞ ላይ ነው የምንገኘው። እስከ 2:30 በሚኖረው ጤና ስጥን ኢትዮጵያችን ሌላኛው ጉዳያችን ነው የምናልፈው። በሳምንቱ ከተከናወኑ በሆነ ዘመን ላይ ከተከናወኑ አበይት ታሪኮች መካከል አንዱን ጠቅሰን ወደ እናንተ ልናደርስ ነው። እንግዲህ በዛሬው የሳምንቱን በታሪክ ዝግጅታችን የምንሄደው ወደ ህንድ ነው። ህንድ እንግዲህ የዛሬ 77 ዓመት ነው ነጻነቷን ያወጀችው። አዎ፣ በእንግሊዝ ቅኝ ግዛት ስር ነበር ለረጅም ጊዜ። በተለይ ደግሞ እነ ጋንዲ ብዙ ዋጋ ከፍለዋል። በተለይ ለሀገሪቱ ነጻነት ብዙ ሰላማዊ የሚባሉ ትግሎችን ሲያካሂዱበት የነበረውና አስተማሪ የሚባልም ጭምር ይሄ በጦር መሳሪያ የታገዘ ከሚሆን ይልቅ እንግሊዝን በኢኮኖሚ ማዳከም፣ እዛ ሀገሪቱ ውስጥ ያላትን ኢኮኖሚ እንድትዳከምና መጨረሻ ላይ ከዛ ሀገር ለቃ እንድትወጣና ህንድም ነጻነቷ እንድታደርግ እነ ማህተመ ጋንዲ ብዙ ነገር ሲሰሩ ነበርና እሱም አስተማሪ የሚባል ነበር። የዛሬ 77 ዓመት ነው እንግዲህ ነጻነቷን ያገኘችው። በዚህ ሳምንት ነበር ያገኘችው። ስለዚህ ባልደረባችን ዮሐንስ ፍስሐ ምን ነበር የሚለውን ነገር መለስ ብሎ ወደ 77 ዓመት ወደ ኋላ ይወስደናል። አውሮፓውያን ፖርቹጋላዊ አሳሽ ቫስኮ ደጋማ አማካኝነት እንደ አውሮፓውያን አቆጣጠር በ1498 ወደ ህንድ እንዳቀኑ የታሪክ መዛግብት ያወሳሉ። ከዚያም ቀጥሎ ምዕት ዓመታትን ተሻግረው ደቾችና እንግሊዞች የንግድ እንቅስቃሴን ለማስፋት በሚል ደጋግመው ወደ ህንድ አቅንተዋል። በተለይ ዓለምን ተዘዋውራ የገዛችው እንግሊዝ እንደ አውሮፓውያኑ አቆጣጠር በ1613 ወደ ህንድ ጉጅራት ግዛት ወደምትገኘው ሱራት ከተማ ያደርጉት የነበረው ንግድ ለቅኝ ግዛት ፍላጎታቸው አንገት ማስገቢያም እንደሆነች የታሪክ ድርሳናት ያውሳሉ። ቀጥሎም ብሪታንያ ለተከታታይ 2 ክፍለ ዘመናት ከሌሎች ተቀናቃኝ የአውሮፓ ሀገራት ጋር ተጋድሎ በማድረግ በኋላም የሞጋል ስርወ መንግስት መወገዱን ተከትሎ በ18ኛው ክፍለ ዘመን አጋማሽ ሙሉ ለሙሉ ህንድን በቁጥጥር ስር አድርጋ መግዛት ጀመረች። ብሪቲሽ ራጅ የተሰኘው የእንግሊዝ የህንድ ቅኝ ግዛትም ለ90 ዓመታት ዘለቀም። እንግሊዝ
የህንዳውያንን ሀብት መመዝበርን ጨምሮ በርካታ ሰቆቃዎችንም እንዳደረሰች የታሪክ መዛግብት ያሳያሉ። ህንዳውያን ይህንን የእንግሊዝ የቅኝ ግዛት ቀንበር ሰብሮ ነጻ ለመውጣት በርካታ ትግሎችን አድርገዋል። እንደ አውሮፓውያኑ አቆጣጠር በ1757 የእንግሊዝን ቅኝ ግዛት በመቃወም ሸፍቶ ጦርነትን ከፍቶ ከተገደለው ኢላንጉምቶ አንስቶ ህንዳውያን ሁሉን አቀፍ ትግሎችን እንዳደረጉም ታሪክ ያወሳል። የኋላዋላ ግን የህንድ የነጻነት አባት የሚባሉት ማህትማ ጋንዲ እና ሌሎች የትግል አጋሮቻቸው የተጠናከረ የአመታት ትግል ህንድን ከእንግሊዝ ቅኝ ግዛት ነጻ አውጥቷታል። ኢንዲፔንደንስ ፍሮም ብሪቲሽ ሩል ኤንድ ዌንት ኦን ቱ ቢካም ዋን ኦፍ ዘ ላርጀስት ዲሞክራሲስ። በተለይ እንግሊዝ ህንድን በቅኝ ግዛት በያዘችበት ወቅት ከነበሩት ኢፍታዊ አሰራሮች መካከል በምግብ ጨው ተጥሎ የነበረው የተጋነነ ታክስ ዋነኛ ማታገያ በመሆን እነ ጋንዲም ከፊት በመሆን ሚሊዮኖችን ያሰለፉበት እንቅስቃሴ እንደፈጠረም ታሪክ ያስረዳል። የህንዳውያን የእንግሊዝ ፋታ ያልሰጠ ትግል በተጨማሪ የሁለተኛው የዓለም ጦርነት በተለይ የእንግሊዝን ትኩረት አቅጣጫ የቀየረ በመሆኑ ለህንዳውያን ነጻ መውጣት አበርክቶት እንደነበረውም ይነሳል። አሁን ላይ 1.4 ቢሊዮን የሚቆጠር ህዝብ ያላትና የዓለም አምስተኛ ኢኮኖሚ ባለቤት የሆነችው ህንድ ነጻነቷን ያረጋገጠችው ከ77 ዓመታት በፊት በዚሁ ሳምንት ነው። እንቀጥላለን። አሁንም ሌላኛ ጉዳያችን በተለይ ደግሞ ክረምት ሲመጣ አዳዲስ ብዙ ችግሮች የሚነሱበትን የበርግጥ ችግሩ በክረምት ብቻ አይደለም የሚከሰተው፣ ግን የትራፊክ ጉዳይ ከዝናብ ጋር ከውሃ መሙላት ጋር መንገዶቻችን አሉና በአጠቃላይ ከዚህ ጋር ተያይዞ ችግሮች ይነሱበታል። ችግሮቹ ሲነሱ የአሽከርካሪው ችግር በተደጋጋሚ ይነሳል። ከዛ በተጨማሪ ደግሞ ተሳፋሪውም ላይ እንደዚሁ ችግሮች እንዳሉ ነው በተደጋጋሚ የሚነሳውና የዛሬው የለተሰኞ ላይ ትኩረት አድርገን የምናነሳው የትራፊክ ጉዳይ ግን ጠጥቶ ማሽከርከር የሚለው ላይ አዎ፣ በክረምት ደግሞ በጣም ከባድ የሚሆን ይመስለኛል። እንኳን ተጠጥቶ ጤናማም ሆነ ለማሽከርከር አስቸጋሪ ሁኔታዎች አሉና ተጠጥቶ ማሽከርከር ሞር ያለውን ችግር ያባብሳል አይደል? አዎ። ከሱ ጋር በተያያዘ ነው እንግዲህ በተደጋጋሚ ዚ ሪፖርቶችንም ስንሰማ በተለይ የሰው ሕይወት ጭምር የሚያልፍበት እንደምንም እንደው ለሰው ልጅ የማይተካው የሰው ልጅ ሕይወት ጭምር ከፍተኛ አደጋ ውስጥ የሚገባበት ጠጥቶ ማሽከርከር አንዱ እንደ ምክንያትነት ይጠቀሳልና ከዚሁ ጉዳይ ጋር ቆይታ እናደርጋለን። አንድ እንግዳ ጋብዘናል። እንግዳችን አቶ ንጉሴ መኮንን ይሰኛሉና በዚሁ ጉዳይ ላይ ተጨማሪ ማብራሪያ ይሰጡናል። እንግዳችን በማለዳ ስለመጡ እናመሰግናለን በጣም። እሺ፣ እኔም አመሰግናለሁ ስለተጠራችሁ። በጣም አሪፍ። እንደው ወደ መጀመሪያው ጥያቄያችን እንለፍና እንግዲህ ቀደም ሲል ስናነሳው ነበር በክረምትን ከሚያባብሱ ችግሮች መካከል የሚስተዋሉ ችግሮች እንደው ምንድናቸው? በትራፊክ ፍሰት ላይ እንደ ችግር የሚጠቀሱት ከሚለው እንጀምር እስኪ። እሺ፣ አመሰግናለሁ ለጥያቄው። መጀመሪያ ደረጃ ክረምት ስንል የሚያመጣው ተጽዕኖ ምንድነው የሚለው ላይ ነው መጀመሪያ ማተኮር ያለብን። ይሄ ማለት ምንድነው? ከበጋው ይልቅ ክረምቱ ለምንድን ነው ለአደጋ መኪኖችን የሚያጋልጠው የሚለው ላይ ስናነሳ በክረምት ዝናብ አለ። ይሄ ዝናብ በሚዘንብበት ጊዜ እይታን ይቀንሳል። አንዱ ይሄ ነው። ሁለተኛ ለመኪኖች አደጋ እንዳይደርስባቸው ለመከላከል በሚሞክሩበት ጊዜ ጎማው የሚፈልገውን ያህል እንሽርት ሳይሄድ ሊቆም አይችልም። በመጀመሪያ አፈጣጠሩ እንደዚያ ነው። መኪና እንሽርት አለው። ያ እንሽርት የባሰ ይረዝማል በክረምት ጊዜ። ምክንያቱም ምንድን ነው? ዝናቡ ሲዘንብ ከውጭ የሚያመጣቸው ማቴሪያሎች አሉ፣ አፈር እና የመሳሰሉት አንሸራታች ነገሮች ከጎማው ስር ይገቡና መኪናውን ያንሸራትታል። በዚህ ጊዜ አደጋ ይከሰታል። አንዱ ይሄ ነው። ሁለተኛ መንገዶች ራሳቸው ጉድጓድ ፖትሆል የምንለው ጉድጓድ ነገር ይፈጠራል። ይሄ ጉድጓድ ሲፈጠር እዚያ ላይ ውሃ ያቁራል እና አሽከርካሪዎች ምን ያደርጋሉ? ያን ውሃ ለመሸሽ ይሞክራሉ። ይህን በሚሞክሩበት ጊዜ ከአቅጣጫ ይስታሉ። በሚስቱበት ጊዜ አደጋ ያደርሳሉ። እንግዲህ ሌላው ምንድን ነው? እነኚህ የትራፊክ ምልክቶች ሲፈጠሩ ሪትሮአክቲቭ ኢፌክት የምንለው አለ። ሪትሮአክቲቭ ኢፌክት ማለት ምንድን ነው? መብራት በምንሰጣቸው ጊዜ መልሰው በዚያው አቅጣጫ አምጥተው ሾፌሩ አይን ላይ አድርሰው እነኛ ትራፊክ የትራፊክ ምልክቶቹ የሚሰጡትን ምልክት ይገነዘባል በስነ ስርዓት ሾፌሩ። አሁን በክረምት ጊዜ ምንድነው የሚሆነው ማለት ነው? እነኛ ሪፍሌክሽኖች ውሃው በሚዘንብበት ጊዜ
ሾፌሩ በትክክል እንዳይ እንቅፋት ይሆናል። ይሄ ነው የእይታ አድማስን ውሃ ያስቸግራል ብለን የምንለው። ስለዚህ በእነኚህ ትልልቅ ምክንያቶች አንዱ ፍሬን አለመያዙ፣ ሁለተኛ እይታን የመቀነሱ ጉዳይ በክረምት አለ ዝናብ በሚዘንበት ጊዜ የዝናብ ኢንቴንሲቲ የምንለው አለ። ዝናብ ኢንቴንሲቲ ማለት ምንድን ነው? የዝናብ አጣጣሉ መጠን ብዛት ማለት ነው። ካፊያ ሊሆን ይችላል፣ መጠነኛ ዝናብ ሊሆን ይችላል፣ ከፍተኛ ዝናብ ሊሆን ይችላል። ስለዚህ እነኚህ ዝናብ ይሄ ዝናብ በሚዘንብበት ጊዜ መሬቱን ጎማ እንዳይቆነጥጥ ያደርጋል፣ እይታ ይቀንሳል። እነኛ ቀዳዳዎች ውስጥ ሁሉ ያውሃ ስለሚታቆር ለመሸሽ ይሞከራል። በዚህ ጊዜ የእግረኛው ለማቋረጥ የሚፈልግበት ጊዜ፣ ሾፌሩ ለመንዳት የሚፈልግበት ጊዜ፣ እነኚህ በሚሳሳቱበት ጊዜ ሰውየው ሊመታ ይችላል፣ ፔደስትሪያኑ ማለት ወይም እግረኛው፣ ሌላም ሰው ሊሆን ይችላል፣ መኪናም ሊሆን ይችላል። ስለዚህ ክረምት በባህሪው እነኚህ ነገሮች አስከትሎ ስለሚመጣ የአደጋ መንስኤው ከፍተኛ ይሆናል ማለት ነው። ከበጋ ይልቅ ዋናው ምክንያት ይሄ ነው። አሁን ያነሱልን ችግሮች እንዳሉ ሆነው ጠጥቶ ማሽከርከር ደግሞ ምን ያህል አደጋውን ያባብሰዋል ብለው ያስባሉ? አሁን ከጠቀሱልኝ ምክንያት አንጻር ጠጥቶ ማሽከርከር ማለት ምንድን ነው? የህሊና የማስተሳሰብ መዛባት ያመጣል። አንድ ሰው በሚጠጣበት ጊዜ ኖርማል በሆነ ወይም ደግሞ ትክክለኛ በሆነ አስተሳሰብ ላይ አይደለም የሚሆነው። በሚጠጣበት ጊዜ የአስተሳሰብ መዛባቶች ይከተላሉ። በዚህ ምክንያት ነው ብዙ ጊዜ ጠጣችሁ አትንዱ የምንለው። ከጠጣችሁ አትንዱ ነው የምንለው። ለምን? መዛባት አለ። ጉልበተኛ ይመስለዋል፣ ሁሉ ነገር የሚያሸንፍ ይመስለዋል የጠጣ ሰው። እና አስተሳሰብን ስለሚያዛባ ብዙ ጊዜ መጠጥ ከጠጣችሁ አትንዱ ነው የምንለው። ፕሮ አክሲደንት ኬዝስ የምንለው ለዚህ ለአደጋን ለማምጣት ትልቁ መንስኤ ማለት መጠጥ ነው። ከአይምሮ ጋር የተያያዘ ስለሆነ ማለት ነው። ዋናው ደግሞ የሰው ልጅ መሪው አይምሮ ነው። የአይምሮ ከተዛባ አሳሰቡ ከጎደለ አደጋ ለማድረስ ቅርብ ነው ማለት ነው። ይሄ ነው ምክንያቱ። መጠጥ የሚከለከልበት ምክንያት ይሄ ነው። እንደው እንዳጠቃላይ ችግሮቹ ብዙ ናቸው። ቀደም ሲል ሲዘረዝሯቸው ነበር አቶ ንጉሴ። ምናልባት ምንድን ነው መደረግ ያለበት እንደው ብለው ያስባሉ ሰው እንደ ባለሙያ? መደረግ ያለበት ምንድን ነው? መጀመሪያ ከፋፍለን ነው ማየት ያለብን። ሾፌሩን፣ የመንገዱን ሁኔታ እና እግረኛውን ብለን የምናስብ በእነኚህ ሁኔታዎች ነው መመራት ያለበት። ለምሳሌ አሽከርካሪው ምን ማድረግ አለበት ነው። አሽከርካሪው ምን ማድረግ አለበት ብለን ስንል አንድ አሽከርካሪ ክረምት በሚሆንበት ጊዜ፣ አሁን ኬዙ ዋናው ጉዳይ ክረምትን በተመለከተ ነው አለ የምናወራው። ስለዚህ በዚህ ክረምት አንድ ሾፌር መኪናውን በትክክል ለዚህ ክረምት ይበቃል ብሎ መመርመር አለበት ከመነሳቱ በፊት። ምንድን ነው ቅድም እንደተናገርኩት የዝናብ አወራረድ ሶስት አይነት አወራረድ አለው ብያለሁ። ይሄ ማለት መኪናው ላይ የዝናብ መጥረጊያው ሶስት እንትኖች አሉት፣ እርከኖች አሉት። የመጀመሪያ እርከን አለ፣ ቶሎ ቶሎ አይደለም የሚያደርገው፣ አንድ ሁለት ጊዜ ጠረግ አድርጎ እንደገና ይመለሳል፣ እንደገና ጠረግ አድርጎ ቆይቶ ይመለሳል። ይሄ የመጀመሪያው ነው። ሁለተኛው ደግሞ በብዛት በሚዘንብበት ጊዜ ዝናቡ ቀጣይ የሆነ ግን መጠነኛ ስፒድ ያለው የዝናብ መጥረጊያ መጠን አለ። መጨረሻው ደግሞ እጅግ በጣም ብዙ የሆነ ዝናብ በሚዘንብ ጊዜ በፈጣን መልኩ ይሰራል። አሁን ይሄ ነገር ሾፌሩ በትክክል ይሄ ነገር ይሰራል ወይስ አይሰራም ብሎ ማየት አለበት። ከመነሳቱ በፊት መኪናውን ማረጋገጥ አለበት፣ ለዚህ ስራ ያበቃኛል ወይስ አያበቃኝም የሚለው። ሌላው ፍሬኑን ነው። ፍሬኑ በስነ ስርዓት መስራትና አለመስራቱን ማረጋገጥ አለበት። ሶስተኛ ጎማ ነው። ጎማው መቆንጠጥና አለመቆንጠጡን ማረጋገጥ አለበት። ጎማው ካልቆነጠጠ ሊቆም አይችልም። መኪናን የሚያቆመው በጎማውና በአስፋልት መካከል ባለ ግንኙነት ሰበቃ የምንለው ወይም ፍሪክሽን የምንለው በሱ ነው የሚቆመው። የተወሰነ
ዲስታንስ ይቅርታ ተንሸራቶ ይቆባል መኪና ስለዚህ ይሄ መኪና ፍሬኑ በቂ ነው አስተማሚ ነው አይደለም ብሎ ሾፌሩ መጀመሪያ ጊዜ ከመነሳቱ በፊት ማረጋገጥ አለበት የዝናብ መጥረጊያ በስነ ስርዓት ስራ ላይ ስራ ብሎ ማለት አለበት ጉም አለ ዝናብ በሚዘንበት ጊዜ ያ ጉም ይሸፍናል የማያ የፊት እንትሽ ይሸፍናል ስለዚህ ያንን ጉም የሚያወጣለት ሙቀት መኖርና ለመኖር ማረጋገጥ አለበት እነኚህ ትንንሽ ነገሮች መሰረት የሚገባቸው ግን ትልቅ አደጋ ላይ ያስከትሉ የሚችሉ ናቸው እና የመኪናውን ደህንነት በስነ ስርዓት በወስደውና በነዳ ወይም ደግሞ ባሽከረከረው አደጋ አያደርስብኝ ምክንያቱም እነኚህ የተሟሉ ናቸው ብሎ ማሰብ አለበት መጀመሪያ በሾፌሩ ማለት ነው መኪናውን በተመለከተ ምንድነው መኪና ስንል ብዙ ነው አይነቱ የመኪና አይነት አነስተኛ መኪኖች አሉ የቤት ማጓጓዣ አንድ ግለሰብ ይዘው የሚሄዱ ማዕከላዊ መኪኖች አሉ 12 ሰው ይዘው የሚሄዱ ከዚያም በላይ 67 መኪኖች ሰዎች ይዘው የሚያሽከረክር መኪና አለ ጭነትም በዛ ያመጣል 5 ኩንታል የሚጭናል 70 ኩንታል የሚጭናል 120 ኩንታል የሚጭናል እነኚህ ሁሉ በከተማ ውስጥ ያልፋሉ እነኚህ ሁሉ የሚነዱ ናቸው የሚሽከረከሩ ናቸው ስለዚህ ምን መደረግ አለበት ነው የመኪናው ጤንነት በሾፌሩ ደረጃ የሚመረመር አለ በቴክኒሻን ደረጃ የሚመረመር አለ እነኚህን ሳሟለ መኪናውን ማንቀሳቀስ የለበትም ሾፌሩ ብለን ነው እኛ የምናስበው ምክንያቱም አደጋ የሚያደርሱ ነገሮችን አቮይድ ወይ መከላከል አለብን ከመጀመሩ ፍት አደጋው ከመጣቱ በፊት ነው መስራት ያለብን ይሄን ለመስራት ነው በጣም ቀላል ነው በጅ ያለ ነገር ነው ማንኛውም ነገር ከቁጥራችን ውጪ አይደለም ዋናው ነገር ምንድነው ለዚያ ጥንቃቄ ብቁ መሆን አይምሮአችንን ማሰራት ለዚያ ተግቶ መስራት እነኚህ ናቸው አደጋ ሊያስቀሩ የሚችሉት እናመሰግናለን አው ምናልባት ብዙ ነገሮችን አንስተናል እንግዲህ ሰፊ ጉዳይ ስለሆነ ለጊዜው ግን ለሰጡን ማብራሪያ አቶ ንጉሴ መኮንን እዚህ ስቱዲዮአችን በማለዳ መጥተው ለሰጡ ማብራሪያ እናመሰግናለን መልካም ቀን ይሁንልዎት መልካም ቀን ይሁንልዎት እናመሰግናለን አባዬ ስንት አመት ነው? 50 ሊሞላ ነው። 50 አመት ብዙ ነህ። እኔ አንተ ላይ ደርሳለሁ? ከኔም በላይ ታልፋለህ። አንተ ያኔ ትኖራለህ? እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል። መድን ማን ነው? የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው ነግራለሁ። ክፉ አይንካችሁ። ቤተሰብ ከችግር የሀገር ሀብት ከአደጋ እንዲጠበቅ ለበርካታ አመታት ለሀገርም ለወገንም ዋስትና ሆነናል። አመታት ሲያልፉ ሀገር በስራ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት። በቀላል ያከፋፈል መንገድ ከአያት ጋር ያሰቡትን ያሳኩ በአስገራሚ ጥራትና ፍጥነት በመገንባት ላይ ካለው የአያት ግራንድ ሞል ሱቆችና ዘመናዊ አፓርትመንቶችን በቀላል አከፋፈል በመግዛት ብልህ የኢንቨስትመንት ተጠቃሚ ሆኖ አያት ለተሳካ ህይወት ለበለጠ መረጃ በአቅራቢያው የሚገኙትን የአያት የሽያጭ ቢሮዎች ይጎብኙ ወይም በ0976606060 እና በ0977606060 ይደውሉ። አያት ዞሮ መግቢያይ። እንኳን ወደ ኢትዮ ቴሌኮም የጥሪ ማዕከል በደህና መጡ። ጤና ይስጥልኝ ኢትዮ ቴሌኮም ለባኮም ለርዳው። ደንበኛ ንጉስ ነው ስንል አክብሮታችን በተግባር ይገለጻል። ኢትዮ ቴሌኮም ከዚህ ቀደም በዋናነት በ994 የጥሪ ማዕከል ሲሰጠው የቆየውን አገልግሎት ይበልጥ ቀላልና ፈጣን በሆኑ የዲጂታል አማራጮች በስፋት ማቅረቡን በደስታ ይገልጻል። አርዲ ቻትቦት በድረገጽ www.ethiotelecom.et በኢትዮ ቴሌኮም ይፋዊ የፌስቡክ የቴሌግራም እና ትዊተር ገጾች እንዲሁም የዋትስአፕ ቁጥር 0994000000 በርካታ አገልግሎቶችን ያገኛሉ። አርዲ ጥያቄውን በትጋት ትመልሳለች። ከደንበኞች አገልግሎት ማዕከል ባለሙያዎች ጋርም ታገናኙታለች። በተጨማሪም ለጥያቄዎቹ ፈጣን መልስና ማብራሪያ ሲፈልጉ ጥያቄውን በአጭር የጽሑፍ መልእክት ወደ 8994 በኢሜይል ወደ 994@ethionet.it ወይም በሊንክድኢን፣ ኢንስታግራም እና ቲክቶክ ይላኩ። የደንበኞች አገልግሎት ማዕከል ባለሙያዎች 24 ሰዓት በትህትና ሊያገለግሉት ዝግጁ ናቸው። ኢትዮ ቴሌኮም ተስፈኞች
ህልማቸውን እሁን ለማድረግ ጀምበርን ተሽከራድሞ ይነሳሉ። በመንገዳቸው ላይ ያሉትን እንቅፋቶች ለማለፍ ሲሉ ከችግሮቻቸው ጋር ይታገላሉ። ለዓላማቸው መሳካት ለችግሮቻቸው እጅ ለማይሰጡ ብርቶች ምቹ የኦሮሚያ ህብረት ስራ ባንክ ካለምንም ማስያዣ በዲጂታል መንገድ ንግድን ለማሳደግ ብድር የሚያገኙበትን ዘዴ አመቻችቷል። በየትኛው ጥቃቅንና አነስተኛ ንግድ ዘርፍ ላይ ከተሰማሩ ማረጋጋጫ በመያዝ ወደ ቅርንጫፎቻችን ጎራ ይበሉና የምቹን መተግበሪያችን ነው የገንዘብ አቅሙን በማሳደግ ንግድን ከፍ ያድርጉ። የኦሮሚያ ህብረት ስራ ባንክ ለላቀ ለውጥ ይቆም። ከዘመኑ ጋር የዘመነው የቴሌቪዥን ባለቤትነት ክፍያ በአዲስ አሰራር ተግባራዊ ሆኗል። ኤሌክትሪክ ፍጆታውን ወራዊ ክፍያ በተለያዩ የክፍያ አማራጮች በሚፈጽሙበት ጊዜ ካለ ተጨማሪ ሂደት ክፍያውን ይፈጽማሉ። ኢትዮጵያ ብሮድካስቲንግ ኮርፖሬሽን ለኢትዮጵያ ልዕልና። እንቀጥላለን ክብራትና ክብራን ተመልካቾቻችን፣ እስከ 2:30 በሚኖረን ቆይታ ቀጣይ ደግሞ የአየር ሁኔታን ዘገባ ነው የምንመለከተው። ተከታትለን እንመለስ። የተወደዳችሁ ተመልካቾቻችን እየተከታተላችሁን ስለሆነ ከኛ ጋር ስላላችሁ በጣም ደስ ይለናል። ተስፍሽ እንግዲህ ከጀመርን ከአንድ ሰዓት ጀምሮ የተለያዩ ጉዳዮችን አንስተናል። በተለይ የማህበራዊ የትስስር ገጾች በትላንትናው ዕለት ወይንም አምሻውን ምን አይነት ጉዳዮች አነሱ የሚለውን አንስተናል። ከዛ ባሻገር ደግሞ እንደዚሁም የትራፊክ ጉዳይ አንስተናል። አዎ እንግዲህ ቀደም ስላንቺ እንዳልሽው በተለይ የጥበቡ ዓለም ምን አይነት ጉዳዮች ነበር፣ ኪነ ጥበቡ ላይ ምን አይነት ጉዳዮች ነበሩ የሚለውን ባልደረባችን ኤርሚያስ እንደዚሁ አስዳሶን ነበር። ከዛ በተጨማሪ በእንግዳ ጋብዘን በተለይ ያነሳ ነው ጉዳይ በተደጋጋሚ እንደዚህ ክረምት ሲመጣ የሚነሳ ጉዳይ ነው የትራፊክ ጉዳይ። እርግጥ ነው ቀደም ሲል ስናነሳው እንደነበረው ክረምት ላይ ብቻ አይደለም አደጋው፣ በበጋም በርካቶች ህይወታቸውን የሚያጡበት አጋጣሚ ነው። ነገር ግን ይሄ ክረምት ሲመጣ ዝናብ ሲመጣ ነገሩን ያባብሰዋል እና በየአካባቢው ያየናቸው ያሉ ጉዳዮች አሉ። አሁን አስፓልቱን ስትመለከቸው እንኳን ልክ ዝናብ ሲዘንብ በተለይ አንዳንድ አካባቢዎች ላይ ሀይቅ ጭምር የሚሰሩ መንገዶች አሉና እሱ ደግሞ ለትራፊክ አደጋ የራሱ የሆነ ከባድ ተጽዕኖ እንዳለው ነው የሚነሳው። እንግዲህ ሀገራችን ይታወቃል በመሰረተ ልማት በመንገዶች ግንባታ ብዙ እንደሚቀራት ይታወቃል። ነገር ግን እንደዛም ሆኖ ብዙ ጊዜ አብዛኛውን ኃላፊነት የሚወስዱት አሽከርካሪዎች ናቸው። አይተኮን አመታዊ ጥናቶች ሲወጡ አደጋዎች በማን ምክንያት ወይንም እንዴት ተከሰቱ ስትል አሽከርካሪዎች በጥንቃቄ ጉድለት የሚል መረጃዎች ናቸው በብዛት ያሉትና
በተለይ አሽከርካሪዎች አሁን ቀደም ሲል እንግዳችንም የተለያዩ ጉዳዮችን አንስተዋል ተቃቀነ የሚመስሉ ነገር ግን የሰውን ህይወት ሊያሳጡ የሚችሉ ከባድ አደጋ ሊያስከትሉ የሚችሉ ጉዳዮችን ጠቅሷል እንግዲህ ያሉ ምክሮችን ባለሙያዎች የሚሉትን እንደዚሁም ደግሞ አሽከርካሪስ ከሆነን ድረስ በተቻለ መጠን ኃላፊነት መውሰድ ጥንቃቄዎችን ማድረግ ይገባል ቴክኒካል ነገሮችን ማረጋገጥ እንደሚገባ ነበር እንግዲህ እንግዳችንም ሲነግሩን እንደነበረው እንደምታስተውሹና በእኛ ቀደሙ ታያውቂዋለሽ በረጅም አመታት በተለይ ይሄ ትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች ረጅም አመታትን ያገለገሉ ናቸው በተለይ ጥራት ያወጡ ኦልሞስት ከረጅም አመታትን ያገለግሉ ወደ ሀገር ቤት የመጡ ናቸውና በዚህ ሀገር ላይ ደግሞ ረጅም አመት ያገለግላሉ ሶ እሱ የራሱ የሆነ ተጽኖ እንዳለው አንዳንድ እንደም ታክሲ ላይ ስትወጪ አንዳንድ ባሶች ላይ አሁን ስም ማንጠራቸው የግል ትራንስፖርት ሰጪ አገልግሎት ሰጪ ባሶችን ስንመለከት አብዛኞቹ በሚባል ደረጃ በጣም ይሄ ወደ የነተቡ ምታያቸው በጣም በቃ እንትን ያሉ ናቸውና ታክሲዎችም በራቸው የማይዘጋጭም ጋቢና አስተቀመጪ እንዴት አድርገው ማርሽ ለማስገባት እንደሚቸገሩ እንደሚታገሩ ምናምን ታያለሽና እሱ ደግሞ ክረምት ሲጨመርበት በዛ ላይ የሚፈጠሩ አደጋ ከባድ በመሆኑና ምናልባት ለማይተካው የሰው ልጆች ህይወት ጭምር አደጋ እየፈጠረ በመሆኑ ምክንያት ጥንቃቄ ሊደረግ ይገባል የሚለውን ነገር አንስተናል። እንግዲህ በቁጥጥሩም ረገድ ከፍተኛ ስራ መሰራት አለበት በያስባለሁኝ እንደዚህ አይነት አደጋ በጥንቃቄ ጉድለት አደጋዎች ሲከሰቱ ምን አይነት እርምጃዎች ናቸው ሊወሰዱ የሚገባው ከዛ ባሻገር ደግሞ ኃላፊነት በጣም ኃላፊነት መውሰድ አለብን በያስባለሁ አንተ እንዳልከው በዛ ደረጃ ያረጁ መኪኖች ሲሆኑ አትሊስት ቴክኒካሊ ያላቸው ነገር በየጊዜው ቼክ ማድረግ ያስፈልጋል ጡረታ ማይወጡ ከሆነ ማለት ነው መኪኖቹ ላይ ፖሊስ ማሻሻያዎችን ማድረግ ይገባል እንደዛ ነው እንግዲህ እስከ 2:30 ድረስ አሁንም እንቆያለን ክብራትና ክብራን ተመልካቾቻችን አሁን 2 ሰዓት ሆኗል የ2 ሰዓት አጫጭር መረጃዎችን ባልደረባችን ተክሮች ያሰማናል ተክሮች ክብራን ተመልካቾቻችን 2 ሰዓት ሆኗል ከዜናዎቹ ጋር ተክሮች ነኝ አብራችሁ ቆዩ በትራንስፖርትና ሎጂስቲክስ ሚኒስትሩ አለሜ ስሜ የተመረው የሉካን ቡድን በአፍሪካ ተልዕኮ በሆነውና 3 የምስራቅ አፍሪካ ሀገራትን የሎጂስቲክስ ወጪን ለመቀነስ እየተሰራ ያለውን ስራ በኪሱሙ ያይቅ ወደብ ላይ በመገኘት ጎብኝቷል ሉካን ቡድኑ ኬንያ ታንዛኒያ ኡጋንዳን በሚያዋስነው የቪክቶሪያ ሐይቅ ላይ የወጪና ገቢ ጭነቶቻቸው ነዳጅ ማስተላለፊያ መስመር ባቡርና የደንበር ተሻጋሪ ዋ ትራንስፖርት አይነቶች የሎጂስቲክስ ወጪን ለመቀነስ የሚያስችሏቸውን አሰራር ነው የጎበኙት በተጨማሪ በኬንያና ኡጋንዳ ድንበር ላይ በአንድ ማዕከል እየተሰጠ ያለውን አገልግሎት ተመልክቷል በጉብኝቱ ከሁለቱ ሀገራት ተወካዮችና ከቡሲያ ካውንቲ ኮሚሽነር ጋር ውይይት አድርጓል በአሁኑ ሰዓትም በማዕከሉ በቀን ቢያንስ 300 ተሽከርካሪዎች እያስተናገደ እንደሚገኝ ገልጿል ኤልሻዳይ ወንድማገኝ ከኬንያ እንደዘገበችው የጤና ሚኒስቴር ከተጠሪ ተቋማት ጋር በመሆን በዘንድሮ የክረምት በጎ ፍቃድ አገልግሎት አስጀመረ ሚኒስትር መስሪያ ቤቱ በአዲስ አበባ ለደተ ክፍለ ከተማ ወረዳ 5 በመገኘት የአቅመ ደካሞችን ቤት የማደስ የማስጀመሪያ መርሃ ግብር አከናውኗል የጤና ሚኒስቴር ዶክተር ሊያ ታደሰ በዘንድሮ የበጎ ፍቃድ አገልግሎት ጤና ሚኒስቴር ከተጠሪ ተቋማት ጋር በመሆን በወረዳው 26 ቤቶች እንደሚታደሱ ተናግሯል በተያያዘም የባዩ ባንክና የላብራቶሪ የጥራት ማረጋገጫና ሙኖች ማምረቻ ማዕከል እንጻ ግንባታ ማስጀመሪያ መርሃ ግብር በኢትዮጵያ ጤና ኢንስቲትዩት የጤና ሚኒስቴር ዶክተር ሊያ ታደሰ አስጀምሯል በአጠቃላይ እንደ ሀገር በዘንድሮ የክረምት በጎ ፍቃድ ስራዎች የአቅመ ደካሞችን ቤት ከማደስ በተጨማሪ 350 ሺህ ችግኞችን የመትከል መርሃ ግብር እየተከናወነ እንደሆነ ገልጿል እንደ ሪፖርተራችን ሰናይት ሴፉ ዘገባ የኢትዮጵያ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ አይሉ ማዕከሉ ከውጭ ለጥራትና ሙና ገዢ የሚመጣውን ወጪ ከመቀነስ ባሻገር የላብራቶሪ አገልግሎት ትክክለኛነቱን በማረጋገጥ የጥራቱን ቁጥጥር ለማድረግም እንደሚረዳ ተናግሯል የኢትዮጵያ ንግድ ባንክ የ2015 የክረምት በጎ ፍቃድ አገልግሎት የደም ልገሳ መርሃ ግብር አካሂዷል የደም ልገሳው በወሊድ ምክንያት ደም ለሚያጥሯቸውና በአደጋው ጊዜ ደም ለሚያስፈልጋቸው ዜጎች የሚውል ነው ተብሏል በአዲስ አበባ በዋና ዲስትሪክት የደም ልገሳ መርሃ ግብሩን የጀመረው የባንኩ በቀጣይ በሁሉም ክልሎች በሚገኙ በ33ቱ ዲስትሪክቶች እንደሚከናወኑ ገልጿል እንደ ሪፖርተራችን ሬሳል ኦፒዮ ዘገባ የክረምት በጎ ፍቃድ አገልግሎት የደም ልገሳ መርሃ ግብር ላይ ከ1200 በላይ ሰራተኞች ደም ለግሷል
شالك كاسا وراي بالالو بدبوب از يمكالك سراوي تابالونو اگر اچو بماغلغل لايا يگينيا باسراستين زتنا متبرت ياگر مكالاكيان يتكالاكلو شالك كاسا بسراوي توست اونو اگر اچو لايا سدست عمتات اگلغلول يو اوپيد زگاويو چتلانتنا ياگينيانو يا كوماندو يا ير ولد از بلاتي كوماندو نا ير ولد ما سلطنيا ماكل يا سلطنا اچون አርባአንደኛው ዙር ዞቢል ኮርስ መሰረታዊ ኮማንዶችን አየር ወለድና ልዩ ኃይል ጸረ ሽብር አባላት ምድረቃ ላይ የለጃቸውን ምድረቃ ሲታደሙ ነበር። አሁን ደግሞ የምድር ድሮኖች በሚል የሚታወቀው የኮማንዶ አባል ሆኖ ብዙ ፈተናዎችን አልፎ በመመረቁ የተሰማኝ ደስታ ወደረይ ሎም ብሎናል። ልጅ አባቱን ሙያ ሲወርስ ደስ ይላል የሚሉት ሻለቃ ካሳ ወተደርና የቤተሰባችን ውርስ ሆኖ ወተደርና ትልቅ ሙያ ነው አገር መጠበቂያ የህዝብ ሰላምና ደህንነት መጠበቂያ መመተዳደሪያም የሆነ ታላቅ ሙያ ነው ሲሉም አሳባቸውን አጋርተውናል። በእንግሊዝና ፈረንሳይ መካከለ የስደተኞች ጀልባ ሰጥማ ቢያንስ 6 ስደተኞች ሞቱ። ከፈረንሳይ ወደ እንግሊዝ ለመሻገር በአነስተኛ ጀልባ ሲጓዙ የነበሩ ስደተኞች አደጋ ገጥሟቸው ቢያንስ 6 ሰዎች ህይወታቸው ማለፉ ተገልጿል። በጀልባው ተሳፍረው የነበሩ ታብዛኞቹ የአፍጋኒስታን ዜጎች ቢሆኑም የሱዳን ዜጎችም እንደሚገኙበት ተዘግቧል። አደጋ ካጋጠማ ተጀልባ ላይ የፈረንሳይ የእንግሊዝ የባር ድንበር ጥበቃ ሰራተኞች የ49 ስደተኞች ህይወትን መታደግ መቻላቸው ባለስልጣናት አስታውቋል። ዘገባው የአልጀዚራ ነው። በአዋይ የተከሰተው የሰደድ እሳት በአሜሪካ በመቶ አመታት ውስጥ ከተከሰቱት ሁሉ ከባድ የሰደድ እሳት አደጋ መሆኑን ተነገረ። በአደጋው እስካሁን 93 ሰዎች ህይወታቸው ማለፉ ተዘግቧል። በአሜሪካ አዋይ ደሴት የምትገኘው ማዩ ከተማም በሰደድ እሳቱ ወድማለች። አደጋው ከ1000 በላይ ህንጻዎችንና ተሽከርካሪዎች ዶግ አመድ አድርጓል። አስከፊ ነው የተባለው የተፈጥሮ አደጋ በአዋይ ደሴት በሺዎች የሚቆጠሩ ሰዎችንም ከመኖሪያቸው አፈናቅሏል። ዘገባው የቲአርቲ ወርድ ነው። ኮራንደ መልካቾቻችን የሰዓቱ ዜናዎቻችን የኔ መስሉ ነበር። ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሁንላችሁ። ተመልሰናል። ክብራትና ክብራን ተመልካቾቻችን እስከ 2:30 አሁንም እንቀጥላለን። በተለይ ደግሞ አሁን በኢትዮጵያ ከሚገኙ ባህላዊ ሴቶቻችን መካከል አንዱ ነው የምናነሳው። በሲዳማ ክልል በማህበረሰቡ ግጭቶች ሲፈጠሩ በባህላዊ የግጭት አፈታት ስርዓት በውይይት የመፍታት ልምድ እንዳላቸው ይነገራል። እውነት ነው። ይህንን የቆየ ስርዓት በውይይት የሚያምን ማህበረሰብ እንዲፈጠርም አስችሏል። እንግዲህ ሪፖርተራችን ተስፋዬ ለሚሳ ይህንን በተመለከተ ባህላዊ የግጭት አፈታት ምን ይመስላል፣ ምን አይነት ስርዓቶች አሉ የሚለውን ያስቃኘናል። እሱን ተከታትለን ተመልሰን እንገናኝ። አይታኖም ፓይላይ ሐላለ ካይዲ ጎርሴ ሞና ሳጁኩሚ ነው። ይህ በሲዳማ ክልል ወንሽ ወረዳ በየሳምንቱ እሁድ የሚከናወን አቦ በሚባል የሚታወቅ ባህላዊ የግጭት አፈታት ስርዓት ነው። ማጋኑ ጎባ ገይሶ ጎባቴኩ በእለቱ የሚቀርቡ ክሶችን አዳምጠው ብይን ለመስጠት ደግሞ የጎሳ መሪዎች እንዲሁም ምስክሮችና ሂደቱን ለመከታተል ያካባቢው ሰዎች በቦታው ተገኝተዋል። ማሙሽ ዳንጌሶ ለጎሮቤቱ ብር አበድሮት ተበዳሪው ግለሰብ ግን በወቅቱ ብሩን ስላልመለሰለት ክስ ለማቅረብ መጥቷል። ኦመሁኖ ሰነሚኒያ ጤሞና ሚን ኦመሁ ረከፈ ለሙናየና ተከሳሽ ደግሞ ለምን የተበደረውን ገንዘብ እንዳልከፈለ ለጎሳ መሪዎቹ ያስረዳ ይገኛል። የከሳሽና ተከሳሽን ክርክር የሰሙት የጎሳ መሪዎቹ ብይን ሰጥተዋል። አብራቶ ገጃሰው አብራቶ ገጃሰው ወለቱ ወገን እንግዲህ እንዳይጣሉና እንዳይጋጩ አድርገን መሪዎቹ የማን እንደሆነ መሃል ገብተን አስተካከን ሰው ጠይቀን አስተካከን አስመርቀን ተመልሰን በልቤት እንገባለን። የዛሬው ቱታ ለገንዘብ ጉዳይ ነው እዚህ መጥቶት። አንደኛ 50 ሺህ ብር ተበድሮ ስለኝ ከለከለኝ ብሎ አንደኛ መጥቶ አንዱ ከስፋል። እዛ ከስ መሰረት እንግዲህ ስንጠይቀው 50 ሺህ አይደለም 30 ሺህ ብር ነው ስልኩት ብሎ ቃል ገባ። እዛም በኋላ 30 ሺህ ብር እንግዲህ ከቤት ይወጣውን ወሰድ። እኛ ወለድ አንሰጥም አናስከፍልም 30 ሺህ ብር መተ ሳምንት እንደወሰድ አድርገን ሸኝተናቸው። ከሳሽ ማሙሽ ዳንጊሶ ገንዘቡ በአንድ ሳምንት እንዲመለስለት ተወሰኖለታል። ኮኒጋሪ ኡኖ ኤወሳኔራ በጣም ታሽኖ እዳሲኖ
كوي حلالو باية چوتي باگنيهوت يفر بساني تدس چالو يخ بحالاو يگيچ تافتا سرات بزو سووچن تاقمال اني اهوني عبدر كتنبر عالتسد انيم بيه ودگيچ تالام راهم كزيلك باولتاچ مكاكل يتفت رون مكاكاد باگر شماغلوچا مكانينت مفتاچ لنال يخ تلق بحالنو بيه اسبالو كيوسي ترقدارو سنين اتياكي اغوري هيگان يخ يكو يسرات باكبابيو يتلايو گيچ توسي فتارو بسكنا منجد مفتيه مياسجين بحالاوي سيت مهنو ينجرال تلالك بحالاوي داني نتنو ميساتا بغنزب لاي بمريت لاي بغوصا جيتشت لاي وزت يميكار نجر اللم عندسو كرياسا نيون نجر مطو زي لشماغ اللوچ كاملكتال كاملكته بوالاش ماغلوچ اونت لاي مونون كارغاغتو بوالا يا لزانياو لبداو مترا يساتالو يمطال شماغلوچوم دگمو يمساتوت فيتي اونت لاي يتمسرت بيرا يليم غوسا يليم هيمانوت يليم ماننياو هيمانوت ماننياو بير ماننياو غوسا قلم يليم عند بدل يدرسبت سو افنيلال افني مالت تلك يسداما بايل سنكنا مالت يتشالال افني مالت مرغاغاتين يمطال افني مالت اندغنا دغمو مسماماتين يمطال افني مالت دغمو نغروچن يماطناتين يماصناتن هودتاوچن يا يمطال سلازي سف مينا نو ميتشاوتوت بايتوبيا ميگنيو اند ابو عينت بهلاوي يگچت افتا سراتوچن بمطبق لتولد ماستلالف اند ميگبام تتقموال በዚሁ ጉዳይ ላይ ነው ቆይታ ምናረጋው ክብራትና ክብራን ተመልካቾቻችን በዚሁ ጉዳይ ላይ በተለይ በባህላዊ ግጭት አፈታት ላይ የተለያዩ ጥናቶችን ያደረጉ እንደዚሁ መጻፎችን የጻፉ ባለሙያ ነው የጋበዝ ነው እንግዳችን አቶ አብዱል ፈታህ አብደላ ይባላሉ ተራስተልኝ እንግዳችን እንዴት አደረሩ ሰላም እንደምን አላችሁ እንኳን ደህና መጡ ክብራት ይስጥልኝ እንደውረ መጀመሪያው ጥያቄያችንና ፍልፍና እነዚህ በተለይ በኢትዮጵያ እንግዲህ በተለያዩ አካባቢዎች ባህላዊ ግጭቶችን የምንፈታባቸው የኢትዮጵያን ብቻ የሆኑ ሴቶች እንዳሉ ነው የሚገለጸው ምናቀው ማለት ነው እንደው እነዚህ ግጭቶችን ከመፍታት አንጻር የተጋጋለ ነገርን ከማብረድ አንጻር ያላቸው ፋይዳ ምንድነው ከሚለውን ጀምር አቶ ብሉፈት እሺ አመሰግናለሁ ሁሉ ጊዜም ለማለት ደሞ ሞክረው እነዚህ ሴቶቻችን ስርዓቶቻችን ለግጭት መቆጣጠር ማብረድ መፍታት ያላቸው ፋይዳ ብቻ ሳይሆን መሰረት ናቸው ፋይዳና መሰረት ይለያያል መሰረቱ ከሌለ ፋይዳ አይኖርም ፋይዳ 10% ፋይዳ ነው 50% ፋይዳ ነው እነዚህን በዚህ ፋይዳነት ደረጃ ሳይሆን መግለጽ ያለብን መረዳት ያለብን ማስረዳት ያለብን መሰረት ናቸው እነሱ ከሌሉ ይሄ ማህበረሰብ በእነሱ የተመሰረተው ማህበረሰብ በዛ መንገድ ለናስተምረው ለንግባባው ለንረዳው ለናሳድገው ካልሞከርን በስተቀር በሌላ መንገድ ለማስረዳትም ለመግባባትም ለማልማትም በጣም ፈተና ነው ያለው በእኛ ሀገር ሳይሆን በአለም ይሄ አንድ ሰው አንድ ማህበረሰብ አንድ ሀገር የራሱ የሆኑ የነገሮች መለኪያ መስፈርት የሆኑ ስርዓቶች አሉት ግጭት ምንድነው አለመግባባት ምንድነው ችግር ምንድነው እንዴት ይፈታል የሚሉት ነገሮች ልማት ራሱ ምንድነው እንዴት ልማት ይመጣል የሚሉ እነዚህ ሀገራዊ ህዝባዊ እና መንግስታዊ ጉዳዮች የሚለካበት የራሱ የሆኑ መስፈርት ያላቸው ስርዓተ ማህበራቶች አሉት ኢትዮጵያ ደግሞ በዚህ በጣም የበለጸገ ነው እኛ እንኳን ባጠና ነው ከመቶ በላይ ስርዓተ ማህበራቶች አሉ በየአካባቢው ስለዚህ እነዚህ ስታንዳርድ ናቸው ለህብረተሰቡ ስለዚህ አለመግባባትን ችግሮችን የመፍቻው መንገድ በነሱ መንገድ ብናስተምረው በነሱ መንገድኛም ከነሱ ብንማር ያንን ብናጎለብትለት
ችግሮች በቀላሉ ይፈታሉ ይቆጣጥራሉ አሁን እንደ ሀገርም እንደ ህዝብም እንደ መንግስትም የደረሰብን ያሉብን ፈተናዎች በዚህ ደረጃ ሊሆኑ አይችሉም ስለዚህ እንደ መሰረት ነው መታየት ያለባቸው መሰረት ማለት ህንጻው የሚታየው ህንጻ የቆመው በታችኛው መሰረት ነው መሬት ላይ ያለው መሬት ላይ ያለው መሰረት አይታየም ግን ህንጻው እንዲታይ ያረጋው ግን መሬት ውስጥ ያለው መሰረት ነው እነዚህም ስርዓቶች በዛ ሌቨል እንደ ሀገር የሚታየውን ሀገር የሚታየውን ህዝብ የሚታየውን መንግስት ያቆሙት እነሱ ናቸው ግን አይታዩም ከፊት ለፊት እና በደንብ ከዚህ ጋር ተያያዘ አካሄድ ውቀት አሰራር ሊኖረን ይገባል የሚል እምነት አለኝ እነዚህ የባህላዊ የግጭት አፈታት ስርዓቶች ብዙን ጊዜ በየአካባቢው ያሉ አሁን ቀደም ሲል በተመለከትነው ዘገባም በግለሰብ ደረጃ ያሉ ግጭቶችን በመፍታት ደረጃ በጣም ውጤታማ ናቸው በሽምግልና ስንመለከት እስካሁን ጥሩ መሰረት አለው ብዬ አስባለሁኝ ነገር ግን አሁን አገራችንን ቀደም ሲል እርሶ እንዳሉት ዋጋ የሚያስከፍሉ ነገሮች በተለይ ወደ ፖለቲካው ስንመጣ ትንሽ አስቸጋሪ ነገሮች አሉና እንዴት ነው ፖለቲካ የራሱ አካሄዳለው የራሱ አይዲዮሎጂ አለው ነገሮችን ወይ ግጭቶችን ማኔጅ የሚያረግበት ባህላዊ ደግሞ የአፈታት ሂደቶች አሉና ሁለቱ እንዴት ነው አጣጥመን ልንጠቀም እንገባው በተለይ እንደ ሀገር አሁን ካለንበት ሁኔታ አንጻር እንዴት እናጣጥማቸው እነዚህ ነገሮች ጥሩ ነው አይሽ እነዚህ ስርዓት ማህበራት ወይም የባህል ስርዓቶች በህብረተሰቡ ውስጥ ሁላቀፍ የሆነ ህይወት ያላቸው ሁላቀፍ ህይወቶችን ሊመሩ የሚችሉ ስርዓቶች ናቸው ኦኬ አሁን አንቺ እንደ መንግስት ለተፈለገው አላማ ለፖለቲካ እንኳን ይቀርብኝና ለኢኮኖሚ መሰረትነታቸውን ለዛ ፐርፐስ ለተጠቀም ይችላልሽ እሺ ፖለቲካው ይቀርብኝና ለማህበራዊ ፋይዳነቱ ቅድም እንደተባለው ግጭቶችን ለመፍታት አለመግባባቶችን ለመፍታት ወይ ለመፍታት ብቻ ሳይሆን እንዳይመጡ የማረግ ችሎታ አላቸው እነዚህ ስርዓቶች ችግሮች ሲከሰቱ መፍታት ብቻ አይደለም ስራቸው እንዳይከሰቱ ማድረግም ጭምር ነው ስራቸው ስለዚህ እንዳይከሰቱ ማድረግ ከተከሰቱም ደግሞ መፍታት ስለዚህ ለፖለቲካውን ትተሽ ለማህበራዊና ለኢኮኖሚ ፋይዳቸው መጠቀም ትችያለሽ ለፈለክሽው አጀንዳ ፖለቲካውም ከባድ አይደለም መንግስትን እንዲያግዙ በሌላ መንገድ ሳይሆን እንዲያግዙት መንግስትን በፖለቲካውም እንዲያግዙት መቅረጽ በህግ አግባብ ስልጣናቸውን ገድቦ ስልጣናቸውን ወስኖ ቀርጾ ለሚፈልገው ብቻ መንግስት ለሚፈልገው አገልግሎት ማዋል ይቻላል ወደ ተቋም ማሳደግ ይቻላል ግድ ነው እኮ እሱን ካላደረግን ሊሆን አይችልም በቃ አሁን ሌሎች ሀገሮች ይሄንን አድርገዋል አሁን ደቡብ አፍሪካ የባህል አንደኛ በህገ መንግስት ደረጃ እውቅና ሰጣቸው ከዛ በአዋጅ ተቋቁመዋል በአዋጅ ተቋቁሞ ምክር ቤት አለ የባህል አባቶች ጉባኤ ምክር ቤት ወደ 700 900 አባላት ያሉት ጉባኤ አለ እና በአዋጅ ነው ተቋቁሞ በአዋጁ ስራው ተለክቶ ተሰጥቶታል እና ተለክቶ ተሰጥቶት በጀት አለው ኃላፊነት አለው በዛ መንገድ ሀገሩን መንግስቱን እና ህዝቡን ይደግፋል ስለዚህ አይ ለዚህ ልናውላቸው ይከብዳል ለዚህ ያስቸግራል ለምትዩቸው ነገሮች አይደለም ሁሉም ነገር በህግ ነው በህግ አግባብ ለምትፈልጊው ለሀገር አጀንዳ ለምትፈልጊው ለመንግስት አጀንዳ ለምትፈልጊው ለህዝብ አጀንዳ ማዋል ይቻላል ይሄ የመነጋገር የመወያየት የማጥናት ጥናት በዘርፉ ላይ የማካሄድ እና የመወሰን ጉዳይ ብቻ ነው እንጂ አለበለዚያ ዝም ብሎ አሁን ባሉበት ሁኔታ ልትጠቀሚባቸው ማስችም እነሱም ሽባ ሆነዋል የኢኮኖሚ ድጋፍ ያስፈልጋቸዋል የማህበራዊ ድጋፍ ያስፈልጋቸዋል የህግ እውቅና ያስፈልጋቸዋል ይሄ ሁሉ በሌለበትም እኮ አሁን እነሱ እንደው ሀገራቸው ስለሆነ ህዝባቸው ስለሆነ ነው እንጂ እኮ ምንም በእኛ ሀገር ምንም ማግኘት በማይችሉበት ደረጃ ላይ ይሄን ሁሉ አገልግሎት መስጠትም ራሱ እንደ ተአምር የሚቆጠር ነው የነሱ ተአምረኞች ናቸው ምክንያቱም ለሌላው አካል በጀት ሰጥተሽ እውቅና ሰጥተሽም አገልግሎት እየሰጠሽ አይደለም በሌላ በኩል ይደገፉ ይገባል ነው
መንግስት ነው መልካም ሰፊ ጉዳይ ነው እንግዲህ ከዚህ በላይ ብንረዳ ስለነበር ነገር ግን ካለን ሰዓት አንጻር አቶ አብዱል ፈታ ሌላ ጊዜ በሰፊው እንመለስበታለን የዚሁ ጉዳይ ላይ ብዙ መጽሐፎችንም የጻፉ የምርምር ጉዳዮችንም ይሰራሉ አቶ አብዱል ፈታ አብደላ እዚሁ ስቱዲዮአችን በማለዳ መተው መረጃ ስለሰጡ እናመሰግናለን በጣም ክብረት ይስጥልኝ እናመሰግናለን መልካም ቀን ይሁንልዎት እንግዲህ የኢትስ ዊች አገልግሎት ባንኮችና አነስተኛ የፋይናንስ ተቋማትን በማስተሳሰር ዲጂታል የገንዘብ ዝውውሩን ፈጣን ማድረጉ እየተገለጸ ነው። አዎ በአገልግሎቱ የሚከናወነው አመታዊ የዝውውር ቁጥር 200 ሚሊዮን ስለመድረሱም ነው የሚነገረው። የአንድ ባንክ ኤቲኤም ካርድ ያለው ሰው በሌሎች ባንኮች ኤቲኤም ማሽኖች ላይ ገንዘብ ማውጣት ኢትስ ዊች ካስገኛቸው ጠቀሜታዎች መካከል በዋናነት የሚጠቀስ ነው። አዎ ይሄንን በሚመለከት ባልደረባችን ጌታቸው ባልቻ ተጨማሪ ዘገባውን አጠናቅሮናል። ተከታትለን እንመለስ። ከአንድ ፋይናንስ ተቋም ወደ ሌላ ፋይናንስ ተቋም የሚደረጉ ማናቸውም ትራንዛክሽኖች እንችላለን ወይም ደግሞ የክፍያዎች ልንል እንችላለን። ይሄን ኢንትሮፕራቢሊቲ ብለን እንጠራዋለን። እንግዲህ ከዛ ውስጥም እንግዲህ ኤቲኤም ላይ የፈጠር ነው ማንሳት ይቻላል። አንድ ግለሰብ መጠቀም የሚችለው የራሱን ባንክ ኤቲኤም የራሱን ፖስ ብቻ ተጠቅመው ነበር ገንዘብ ማውጣት የሚችለው ወይም ገንዘብ መላክ የሚችለው ወይም ደግሞ የተለያዩ ሰርቪሶችን በዛ ኤቲኤም ማግኘት የሚችለው። አሁን ላይ ግን ባገኘው ኤቲኤም ባገኘው ፖስ ክፍያ መክፈል ከፈለገ፣ ገንዘብ ማስተላለፍ ከፈለገ፣ ገንዘብ ማውጣት ከፈለገ በየትኛውም ኤቲኤም እና በየትኛውም ፖስ ያለ ገደብ መስተናገድ ይችላል። ለምሳሌ አካባቢው ላይ የንግድ ባንክ ኑሮ የዘመን ላይ ኖር ይችላል ወይ አቢሲኒያ ላይ ኖር ይችላል። ሁሉም ጋር መጣቀም ጊዜን ይቆጥብላል። አማራጮች ይሰፋል። ለክፍያም ቅጽበታዊ የሆነ ችግር ቢገጥም የግድ ያስከውን ኤቲኤም ብቻ ፍለጋ ዞር እዛው ባንክ ላይ አውጥተህ ትጠቀማለህ። አንዱ ኤቲኤም ሌላኛው ባንክ ላይ መስራቱ ደግሞ ሞር ቀላል ያደርጋል። ፒ2ፒ በጣም ተስፋ የጣልንበት ከፍተኛ እድገት ያየንበት አንደኛው ፕሮዳክታችን ወይም አገልግሎታችን ነው። ከኔ ባንክ ወደ አንተ ባንክ የሚደረግ በሞባይል ባንኪንግ ወይም ደግሞ ብራንቾች ላይ ተጊዶ የሚተላለፍ ኢንስታንት የሆነ አሁን ገንዘቡን አስተላልፈው ደንበኛው አሁን የሚያገኝበት ማለት ነው። ኢንስታንት ትራንዛክሽን ነው። ፒ2ፒ ዲጂታል ትራንዛክሽን ነው። እድገቱ ፈጣንና ከፍተኛ ነው። ለምሳሌ ለማንሳት ቢቻል በፈረንጆች አቆጣጠር 2016-17 ጀምሮ ወደ 8 ሚሊዮን ትራንዛክሽን ነበር የነበረን። አሁን ላይ ግን ወደ 200 ሚሊዮን ትራንዛክሽን ደርሰናል በአመት ማለት ነው። ይሄ የሚያሳየው ቁጥሩ እንግዲህ በጣም ፈጣንና እድገቱም ከፍተኛ እንደሆነ ነው። አሁን የነገርኩ ቁጥር በኢትስዊች በኩል አልፎ የተደረገ ዲጂታል ትራንዛክሽን ነው። የኤቲኤምን የፖስ የፒ2ፒን የያዘ ማለት ነው። ይሄ በኢትስዊች በኩል አልፎ ማለት ነው። የንግድ ባንክ ደንበኛ ወይም ያንድ ተቋም የአቢሲኒያ የዳሽን ባንክ ደንበኛ ሆኖ የዳሽን ባንክ ኤቲኤም ላይ ብቻ የተጠቀመውን አያካትትም። በአቢሲኒያ ደንበኛ ሆኖ የንግድ ባንክን ኤቲኤም ተጠቅሞ ያወጣውን ትራንዛክሽን ነው ሌላ ባንክ ላይ የተጠቀመውን ደንበኛ ቁጥር ወይም ደግሞ ትራንዛክሽን በአመት ነው።
የለተሰኞ ጠናስተን ኢትዮጵያችን አሁንም ይከተላል ከጣውን ያየር ሰዓት የሚረከበው ደግሞ ስፖርት ነው የስፖርት ክፍል ባልደረባችን አዲስ እዚህ ይገኛል ጠናስተን አዲስ ጠናስተን እንዴት አደረጋችሁ እንኳን ደህና ቆያችሁ ምን አዳዲስ ጉዳዮች አሉ ቅዳሜና እሁድ ስለነበር ቅዳሜና እሁድ ስለነበር እንግዲህ ከወራት ቆይታ በኋላ የአውሮፓ ሊጎች ተጀምረዋል 19ኛው የዓለም አትሌቲክስ ሻምፒዮናም ይጀምራል ይና ሌሎች መረጃዎች አሉ ጥሩ ይከተልሽ አመሰግናለሁ ወደ ቀዳሚው መረጃ ይሳመራ 19ኛውን የቡዳፔስት በሃንጋሪ በሚደረገውን የዓለም አትሌቲክስ ሻምፒዮናን እናገኛለን በዚህ ሻምፒዮና ላይ የኢትዮጵያ ብሔራዊ ቡድን ይሳተፋል ከ800 እስከ ማራቶን ባሉ ርቀቶች እንደሚሳተፍ ይታወቃል ትላንትናም በሃይሌ ግራንድ ሆቴል ሽኝት ተደርጎላቸዋል ከ800 እስከ ማራቶን ያሉ አትሌቶች የቀደምት በሻምፒዮና ላይ ተሳትፈው ውጤታማ የሆኑ አትሌቶችም ተገኝተው እንግዲህ ሽኝት አድርገውላቸዋል እንደሚታ ቆ በኢትዮጵያ ስፖርት አካዳሚና በተለያዩ የስፖርት ማዘውተሪያ ሞታዎች በተለይ በማራቶን የሚወዳደሩ ረጅም ሰዓት ለምምድ በማድረግ ግዲህ ለሻምፒዮና ዝግጁ መሆናቸው ይታወቃል ምናልባት ዛሬ ወይም ደግሞ ነገ ወደ ሃንጋሪ ቡዳፔስት ያመራሉ ተብሎ ነው የሚጠበቀው በትላንትናው ሽኝት መራገብር ላይ የፌዴሪ ባልና ስፖርት ሚኒስትሩ ቀጀላ መርዳሳን ጨምሮ ዶክተር አሸብሮ ወልደ ጊዮርጊስ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንትና የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንቷ ረዳት ኮሚሽነር ዳራቱ ቱሉ እንዲሁም ሌሎች ጥሪ የተደረገላቸው እንግዶችም ተደርገዋል መልካም ምኞትም ተመኝተውላቸዋል በተለይ ኢትዮጵያ የዛሬ አመት እንደምናስታውሰው በአሜሪካ ኦሪጎን በተካሄደው ሻምፒዮና ላይ 10 ሜዳሊያዎችን ማግኘቷ ይታወቃል 4 ወርቅ ሜዳሊያዎችን ጨምሮና በዚህም እንግዲህ ዘንድሮም ያንን ይደግሙታል ተብሎ ነው የሚጠበቀው ስለሆነም እንግዲህ በአጠቃላይ በዚህ አትሌት ሻምፒዮና ላይ ኢትዮጵያ ውጤታማ ትሆኑበታለች ተብሎ ነው የሚጠበቀው ወደ ሌላው የሀገር ውስጥ መረጃ ይሳመራ ባህር ዳር ከተማን እናገኛለን ባህር ዳር ከተማ እግር ኳስ ክለብ በኢትዮጵያ ፕሪሚየር ሊግ ላይ ሁለተኛ ደረጃን ይዞ ማጠናቀቁ ይታወቃል ስለሆነም እንግዲህ በዚህ የውድድር አመት ላይ በአፍሪካ ኮንፌዴሬሽን ካፕ ላይ ይሳተፋል ስለሆነም የባህር ዳር ባለው ወቅታዊ ሁኔታ በአማራ ክልል ባለው ወቅታዊ ሁኔታ ባህር ዳር ላይ ልምምዱን ሲያደርግ ነበር የዛሬ ሳምንት እሁድ ለት ጨዋታ አለው ልምምዱን ባህር ዳር ላይ ሲያደርግ ነበር ነገር ግን በአለው ወቅታዊ ሁኔታ ክለቡ ልምምዱን ወይም ዝግጅቱን አቋርጦ ነበር እንግዲህ ቀጣይ ላይ ዛሬ ጀምሮ በአዲስ አበባ ልምምዱን እንደሚያደርግ ነው እንግዲህ መረጃዎች እየወጡ የሚገኙት በሚቀጥለው ሳምንት እሁድ ለት በአዛም ወይም ደግሞ አዛም እግር ኳስ ክለብ ጋር የታንዛኒያውን አዛምን በኮንፌዴሬሽን ካፕ ይገጥማል ስለሆነም የኢትዮጵያ ወክሎ በኮንፌዴሬሽን ካፕ የሚሳተፈው ባህር ዳር ከተማ እንግዲህ ልምምዱን ዛሬ ጀምራል ተብሎ ነው የሚጠበቀው